ይሄ ይሄ ፕላትፎርም መደበኛ ሰዎች የምንወያይበት ነው። ምንም አይነት ኦቶሪቲ የለንም። መግቢያ ላይ ግድ ይህንን ማለት የሚጠበቅብን። ዛሬ ሀብታሙ አለባቸው መጽሐፍ ላይ ታላቁ ተቃርኖን እንወያያለን። ዳዊት እንዴት ነህ? ስለሽ እንዴት ናችሁ? እንዴት ነው ማለት ነው? ሰላም። ስለዚህ በቁመት እንሄዳለን። ዛሬ ዳዊት ትጀምራለህ፣ ከዛ ስለሽ ትቀጥላል። እሺ፣ እንደምን አመሻችሁ። መጽሐፉ ምናልባት በመሀሎች መግቢያ አድርገ ነበር ማደር። እሺ፣ እንደሱ ከሆነ እኔ መግቢያ ልበልለት። ይሄ ታላቁ ተቃርኖ ሀብታሙ አለባቸው ሁለተኛ አራተኛ መጽሐፍ ነው። አንፋሮ ሚል 2006፣ የቄሳር እምባ 2007፣ ከዛ በኋላ የሱፍ አበባ እና ይሄ ደግሞ 2009 ነው የወጣው። ይሄ ድምፅ እጥረት ታላቁ ተቃርኖ የሚል ነው። በተደጋጋሚ የታተመ መጽሐፍ ነው። ይሄ ብዙ ሰዎች ያንብቡት አያንብቡት አላውቅም፣ ግን በተደጋጋሚ ታትሟል። አንዳንድ ሰዎች ይዘውት ብዙ ውስጥ ድረስ ከላይ ከላይ ብቻ ተነቧል የሚባልም ነገር ስላለ ማለት ነው። ስለዚህ የመጽሐፉ ከቨር ላይ አጼ ምኒልክ ሰርተው ያለፉት ነገር በትክክል ምንድን ነው የሚል ጥያቄ ይጀምራል። ከቨሩ ላይ በሸክላ ግንብ ዙሪያ የአጼ ምኒልክን ምስል ፖርትሬት የጎን ምስል አድርጎ ከአዲስ አበባ መካከል እየተሰነጠቀ የሚሄድና ወደ አስመራ አካባቢ እየተሰነጠቀ የሚያሳይ ሸክላ ላይ ያለ ምስል ባለው አስቀምጦ ነው ይህን መጽሐፍ የጀመረው። ብዙ መወያ ነጥቦች ይነሳበታል ብዬ አስባለሁኝ። መጨረሻ ላይ እኔና ዳኒ የተወሰነ ነጥብ እናነሳለን። ዳዊት መቀጠል ትችላለህ። እሺ ማድር፣ መጽሐፉ በተርታ አራተኛ ይሁን እንጂ አጠቃላይ መጽሐፍቱ አሁን አስኳላ ነው ከሚለው መጽሐፍ ጋር ስምንት የደረሱ ይመስለኛል ባልሳሳት፣ ከዛ በኋላ ያወጣቸው መጽሐፍትም ስላሉ ይሄ ምንድን ነው ታላቁ ተቃርኖ የሚለው መጽሐፍ ሰፊ ይሄ 413 ገጽ አካባቢ ነው እና በብዛት ምሁራዊ ትንተና በተለይ ወደ በኋላ መጣበት በአገረ መንግስቱ ምስረታ እና በብሔረ መንግስቱ ግንባታ ዙሪያ በጣም ሰፊ የሆነ ትንተና በተለያዩ ጉዳዮች ላይ በተለይም ደግሞ አጼ ምኒልክ ጀምሮ እስከ ኢህአዴግ ድረስ መጽሐፉ በነበረ በታተመ ጊዜ የነበረውን መንግስት እንትን አወቃቀር እዛ ድረስ የነበረው ይሄ ሀገረ መንግስት ምስረታውን ከትርጓሜ እንደገና የትርጓሜ ማስተካከያ ከማድረግም ጭምር። ምክንያቱም መጽሐፉ ላይ በጣም ብዙ እኛ በተለምዶ እኔም በግሌ በጣም ብዙ የተማርኩባቸው እንትኖች አሉ እና ለምሳሌ ከቃላት ትርጉም ጀምሮ ብዙ ትንታኔዎች የተሰጡበት ነው። አሁን ከአሁን መጀመሪያ መግቢያ ላይ ያልኩት አገረ መንግስት የሚባለው ነገር ወይ ስቴት የሚባለው ፊዚካል ይሄ መሬት ላይ ያለውን ነገር የማስፋት የመስራት ጉዳይ ሆኖ እሱ የተጀመረው እንደ መጽሐፉ እንትን ከሆነ አዲስ አይነት ዴፊኔሽን ለዘመናዊት ኢትዮጵያ አዲስ አይነት ዴፊኔሽን በማቆም አዲስ አይነት ነገር ያመጣል እና የተጀመረው በአጼ ምኒልክ ጊዜ ነው ይላል። ምክንያቱም የመንግስት አላባያን የሚባሉትን አራቱን ነገሮች በትክክል ተሟልተው ዘመናዊ ኢትዮጵያ የተፈጠረችው ብዙ ጊዜ እኛ እስከ ዛሬ በለመድነው አካሄድ የነበረው ከአጼ ቴዎድሮስ ጀምሮ የነበረውን ዘመናዊ ኢትዮጵያ አይደለም። ዘመናዊት ኢትዮጵያ የተፈጠረችው አራቱን ቅርሶች መንግስት፣ ህዝብ፣ ሉዓላዊነት እና ይሄ አስተዳደር እንትኑ ምንድን ነው? ይቅርታ ዳዊት፣ ዳዊት መልእክት መጥቶልኝ ነበር። ትንሽ ኤኮ የገደል ማሚተዋሉ ይባላል። በስፒከር ነው የምታወራው ወይስ በሄድሴት ነው? ስፒከር ላይ ነው የማወራው። እሺ፣ ትንሽ አለው ኤኮ ነገር አለው ብሏል። እሺ፣ የምታስተካክለው ነገር ካለ ሞክር፣ ቀጥል። ይቅርታ የአዳማጮች ይሆናል እንጂ ለኛ የለውም። የጆሯችሁን ስፒከር አስተካክሉ ማለት ነው። እሺ፣ ቀጥል። ይሰማል አይደል? ዘመነ ኢትዮጵያ የሚባለው እንትን አራቱ የመንግስት አላባያን የተሟሉት ከአጼ ምኒልክ ጀምሮ ስለሆነ የታሪክ አረዳዳችንም እንደገና ሪዲፋይን መደረግ አለበት ይላል ሀብታሙ። እና በዛ መሰረት አሁን የዘመነ ኢትዮጵያ ብሎ አሁን መጽሐፉ ምስል ላይ ከቨር ላይ የገለጸውንም ነገር ያለው ከአጼ ምኒልክ ጀምሮ ያለውን ይሄ የሀገር ምስረታ የሚባለውን ማለት ነው፣ ወይ ደግሞ የስቴት ሀገረ መንግስት ምስረታ የሚባለው ነገር አንድ እሱ ነው። ሁለተኛው ልክ ለሀገረ መንግስት እንደ መጽሐፉ ላይ እንደተቀመጠው ከሆነ እንደ ደም ሀገረ መንግስቱ አጽምና እንትኑን
አጥንቱን አጥንቱና ስጋው ሆኖ ልክ እንደ ደም የሚፈሰው ብሔረ መንግስት ምስረታ ሶሪ ብሔረ መንግስት ግንባታ የሚባለው ነገር ይቀጥላል። እሱ ደግሞ ሰዎች የሚያስተሳስራቸው የጋራ የሆነ ማንነት የሚፈጥሩበት ሀገር ህዝቦች መሀል ተመሳሳይ የሆነ ሀሳብ ወይ ደግሞ በሀገር ጉዳይ ያለ ተግባቦት የሚፈጠርበት እንትን እሱ ደግሞ ረጅም ዓመት የሚወስድ ፕሮሰስ ነው። ይሄ መንፈሳዊ የሆነ ቅርጹን ማለት ነው። የሀገር መንፈሳዊ የሆነ ነገር ግንባታው እንዴት እየሄደ ነው ከሚል ጥያቄ ነው የሚነሳው አጠቃላይ። እና ታላቁ ተቃርኖ የሚያለው በጣም በሚገርም ሁኔታ እኛም እስከዛሬ ወይ በኢትዮጵያ ጉዳይ እያየናቸው ግን ልብ ያልተባሉ ጉዳዮች አንዳንዴ እንደ እንትንም እንደ ፐርክ ምንድን ነው እንደ ጥሩ ነገር የሚያዙ ነገሮች ግን ያይደሉ። ኢትዮጵያ ችግሮቻችን እዚህ ሀገር የታየው የሀገር ምስረታም የብሔረ መንግስት ግንባታውም ሂደት ለየት ያለ ቅርጽ እንዳለው የሚያስረዳበት መንገዶች አሉ። ለምሳሌ አሁን የተለመዱ የስቴት ፎርሜሽኖች የሀገረ መንግስት ግንባታ ምስረታዎች አሉ ዓለም ላይ። ከእነሱ ግን አሁን ለምሳሌ የኛ ይለያል የሚለይባቸው መንገዶች ተብሎ እና ደግሞ ሌሎ ፕሪስክራይብ የሚደረገው መፍትሄዎች የማይገጥምበትን ነው ሲያስረዳ ነው ይሄን። እና አሁን የኢትዮጵያ ቅርጽ ረጅም ዓመት ልክ እንደ ኢምፓየር ወይ ደግሞ እንደ አንድ የቀደመ ግዛት ከአክሱም ጀምሮ ስልጣኔ የነበረው አንድ ህዝብ አለ ኦልሬዲ የሚታወቅ ማለት ነው። ከሱ ደግሞ አሁን የደቡብ ክፍል ደግሞ ተመልሶ ከዛ በፊት ያልነበረ የኪንግደም የሚባለ ግዛት አጼ የሚባሉ እና ትናንሽ የአስተዳደር ክልሎች ነበሩ። እና ዘመናዊ የኢትዮጵያ መስረታ ሁለቱን አብሮ አስተሳሰረው በአንድ በሳይዱ አሁን ያለችው ኢትዮጵያ ቅርጽንም ጨምሮ በአንድ ጎኗ የረጅም ዓመት ታሪክ ያላት የረጅም ስልጣኔ ባለቤት ናት። በሌላ ጎኑ ደግሞ እንዲሁ ቅድም ያልኩት ሌሎች አፍሪካ ሀገራት ላይ የሚስተዋወለው በተለይ ከቅኝ ግዛት በኋላ የተወለዱ ሀገራት ከዛ በፊት የነበራቸው ቅርጽ ትናንሽ አውቶኖመስ የሆኑ ክልሎች ናቸው። እና ሶ ታሪካችን ዲፋይን ስናደርግ በዚህ መልኩ አይደለም። ለምሳሌ የአክሱም ስልጣኔ ከዚህ በፊት ለወላይታ ምኑ ነው ሲባል ሰምሃው እዚህ ጋር ምናልባት ምሁራዊ ትንተና ሊሰጥ ይችላል። በዛ መልኩ ከታየ ማለት ነው ልክ ነው አይደለም የሚለው ክርክር እንዳለ ሆኖ እና ኢትዮጵያ ይሄ አሁን ዘመናዊት ኢትዮጵያ በተለይ በአሮጌ አቁማዳ አዲስ ወይን እንደማለት ነው። ምክንያቱም ዘመናዊነት እንቅስቃሴውም ከዛ በኋላ የተከተሉት ማን ነው አጼ ምኒልክ የሞከሩት ሀገር ምስረት አለ። ከዛ ደግሞ ብሔረ መንግስት ግንባታው ላይ የተወሰነ ነገር ተሞክሯል፣ ከመንግስት አወቃቀር ጀምሮ ሌሎች ሌሎች ነገሮች ላይ አሁን ሀገሪቷ ላይ የነበረ ሜጀር የሆነ ልዩነት ነበር በዛ ጊዜ የነበረው። ልክ አሁን እንደነበረው የጎሳ ወይ ደግሞ የነገድ ሳይሆን የሃይማኖት ልዩነት ነበረ የሚፈጠረው። ለምሳሌ የሰሜኑ ከሸዋ ጀምሮ እስከ ላይ እስከ ትግራይ የነበረው የዛ ጊዜ የነበረው የኢትዮጵያ ቅርጽ የሰሜኑ እንትን በብዛት የኦርቶዶክስ ክርስትና ዶሚናንት የሆነ ማህበረሰብ ነበረ። ከዛ በአጼ ምኒልክ ሀገር ምስረታ ጊዜ ኢንኮርፖሬት የተደረጉ የተያዙ ሙስሊም የበዛባቸው የቆላ አካባቢዎች የሶማሌ ክልል አፋር አካባቢ ያሉ እንደግም ቤንሻንጉል ያሉ አሉና እሱ አሁን አዲስ የሆነ ተነጻጻሪ ማንነት ወይ ደግሞ ራሱን ችሎ ድምፅ ያለው ትልቅ ድምፅ መስጠት የሚችል ማንነት ሰርቷል። እና ከእሱ አንጻር ለምሳሌ የተከተሏቸው መንገዶች ነበሩ። አጼ ምኒልክ ለዘብተኝነት በተለይ ሃይማኖት ላይ ያለው ነገር የለዘብተኝነቱ ጉዳይ እንዳለው ነው። ሌሎች ሌሎችም ከዛ የእሳቸውን ብሔረ መንግስት ግንባታ ያስቀጠሉት እንግዲህ ልጅ እያሱ ናቸው። በእኔ ወደ በኋላ መጣበታለሁ። በእኔ አረዳድ ምናልባት በጊዜው ከነበረውም ነገር አንጻር የተሻለ መዋቅራዊም ባይሆን በግለሰብ ደረጃ ወይ በመሪ ደረጃ የተሻለ የብሔረ መንግስት ግንባታ አስተዋጽኦ ያደረጉ ሰው ቢኖሩ እስከ ኢህአዴግ ዘመን ድረስ ባለው ልጅ እያሱ ናቸው። ያን ምልበትን ምክንያት ወደ በኋላ መጣለሁ እና መጽሐፉ መነሻውን ታላቁ ተቃርኖ የሚለውንም እዚህ ጋር ነው። የኢትዮጵያ ችግር የረዘመ የተራዘመ ይሄ ልዩነት ያለበት ተቃርኖ ያለበት እርስ በርሱ የሚቀጭ ችግር አለ። እሱን እንዴት እናስታርቀው ነው። ላይክ ይሄውን እንደሚታየው የብሔር ብቻ ሳይሆን የታሪክም ውስብስብነት አለበት። እንዴት ነው የምንረዳው? ለምሳሌ አጼ ምኒልክ ወደ እንትን ደቡብ ያደረጉትን ዘመቻ በፈቃዳቸው የገቡትን ህዝቦች እና በጦር የገበሩትን ህዝቦች መሀል ያለው ልዩነት ምንድን ነው? ከዚህ በፊት ለምሳሌ እዚሁ የቡላቶቪች መጽሐፍ ላይ ስናወራ አጼ ምኒልክ ወልደ ጊዮርጊስ አቦዬን የላኳቸው እስከ ቱርካን ሐይቅ ድረስ ሩዶልፍ ሐይቅ የሚባለው እስከዛ ድረስ ግዛት ያድርግ ብለን እና በዛ መልኩ ሲሄዱ እሳቸው መጽሐፍ ላይ የሚጠቀሱ እንትኖች አሉ። ስለምናስተው ከፋሌ ከነበረው በኋላ ከዛ በታቸው የነበሩት ብዙ ጊዜ ሬዚስተንስ ያልነበረባቸው እና ምንም ማያውቁ ህዝቦች ለምሳሌ እኛ የምኒልክ ልኮን ነው ሲሉ
የነበሩት ሂደው ወከ የነበሩ ምላሽ ምኒልክ ማን ነው የሚል ነበርና ይሄን ተቃርኖ እንዴት ነው ልክ የሚታየው በኢትዮጵያ እንትኖች ውስጥ የሚለው የታሪኩ የጽሁፎቹ መነሻዎችና መጽሐፉ የታተመበት ጊዜ 2008 ላይ የነበረው ይሄ እንዴት ነውጥ ልበለው ወይ አብዮት የሚባልም አይደለም ግን የነበረው የፖለቲካ ሁኔታ ለዚህ ጥያቄ ላይክ መነሻ እንደሆነ ይጽፋልና ለዛ ምክንያቱ የሆነ የሚባል አባባል አለ ልክ ትናንት ታሪክ እንደውም ጭራሽ አላለፈም በተለይ ኢትዮጵያ ውስጥ ደግሞ ትናንት ገና አላለፈም ሁሉ ጊዜ አሁንም ድረስ የአሁን አጼ ምኒልክ እንዴት ሀገር መሰረቱ የሚለው ኔሽን ቢልዲንግን ትተን እንዴት መሰረቱ የሚለው ነገር ራሱ ራሱን ችሎ አከራካሪ ስለሆነ ገና የኢትዮጵያ ታሪክ አልፎ አላለቀም እና በጊዜ የነበረው ሂደት ላይ ቀጥታ በነገሮች ለምሳሌ ኢኮኖሚ ተጠቃሚነት ሌሎችም ነገሮች እንዳሉ ሆኖ ከዛ በጀርባቸው ግን የታሪክ አረዳድም ልዩነት አለው። ምክንያቱም እኔ ያስታውሳለሁ እኔ በዛ ሰዓት ዩኒቨርሲቲ ተማሪ በነበርኩበት ሰዓት ግጭቶቹ የነበሩት ግጭቶች መልካቸው ይሄ ስራ አጥነትም አይደለም ወይ ደግሞ ሌሎችም ብቻ አይደለም ከጀርባ ታሪካዊና ፖለቲካዊ ምክንያቶችም መነሻዎችም አሉትና እሱን እንዴት ነው የምንረዳውና ቀጣይ መምጣቱም ስለማይቀር መጨረሻ ላይ እንደሚያደርገው እንደሚሰጠው ብያኔ እንዴት ሃንድል መደረግ ይችላል የሚለው ነውና ይሄ ታሪክ ሂደቱን እንት ሲባል ለምሳሌ በአጼ ኃይለ ሥላሴ ጊዜ የነበረውን የብሔረ መንግስት ግንባታ እሱ እንደሚለው ለምሳሌ የብሔረ መንግስት ግንባታ ሙራን በሚሰማው ፖለቲካ ኢኮኖሚ ማህበራዊ እንደም ፋሴቶች አሉትና እነሱ ደግሞ በጣም እንትን የሚባሉት አንድ ካፒታሊስት በጣም ደጋግማ አይነሷል መጣፉ ካፒታሊስት በሆነ ኢኮኖሚ ይሄ በትብብር በኢኮኖሚ ትብብር የሚስተካከል ነውና በኢኮኖሚ ተጠቃሚነት እና እዚህ ውስጥ ደግሞ ያለው ትልቁ ሚና ትምህርት ነው የሚለውና ከሱ ጋር አንስቶ ለምሳሌ አጼ ኃይለ ሥላሴን ሞደርናይዚንግ የሆነ እንትኑ ሮላቸውን በመልኩ መታየት አለበት አዘማኝነት ሲባልና ደግሞ በጣም በሚገርም ሁኔታ አዲስ የሚባል ሜቢ የመጽሐፍ እንድታነቡትም ሪኮመንድ ማድረግበት ምክንያት አዲስ የሚባል አይነት ፐርስፔክቲቭ የሚሰጠው እውነትም የዛ ጊዜ የነበረው የትምህርቱን ፖሊሲ የአጼ ኃይለ ሥላሴም የአዘማኝነት ፍላጎት የሀገሪቱ የንጉሳዊ የሞናርኩ እንትኑ ጫንቃ የሚሸከመው አልነበረ። ምክንያቱም ይሄ የዘመናዊ ቢሮክራሲ እንትን የሚል ዘመናዊ ቢሮክራሲም ቢሆን ካፒታሊዝም ቢሆን ይሄ የዚህ አይነት ትብብር የሚመጣው አንድ ዲሞክራቲክ በሆኑ ሶሳይቲዎች ውስጥ እሱ ደግሞ የሚወለደው ልክ ከዚህ አይነት ከላይ ወደታች በሚወርድ ሳይሆን የዲሞክራሲ ባህሪም ስላልሆነ ከታች ወደ ላይ በሚነሳ ነው የሚል አርጊመንት ያስቀምጣልና የእሳቸው የብሔረ መንግስት ግንባታም የከሸፈው አንድ ይሄ በዚህኛው መንገድ አሁን ባልኩት ለኢትዮጵያ ችግር ወይ ደግሞ ለኢትዮጵያ ብቻ ሳይሆን በጊዜው ለነበረው የሰለሞናዊ ስርዓት እንትን ያልሆነ ልክ ፊት የማያደርግ መፍትሄ ነበር ይዘው የመጡት። ሶ ሲጀመርም ከመጀመሪያው ዴዳት አራይቫል የሚባል አይነት ሊሆን ይገባ ነበር ነው አንድ ክርክሩ። ሌላው ምክንያቱ ደግሞ ያው የነበረው እንትን ስርዓት እንደሚባለው ከዚህ ፊት እሱ መጽሐፉ ላይ ያነሳቸዋል የላጲሶ ዴሌቦ የታሪክ ትርጓሜ መሰረት ወይ ደግሞ ሌሎችም እንደሚስማሙበት ድብን ያለ ምንድን ነው የፊውዳል ስርዓት አይደለም። ምክንያቱም የዛን የመሰለ ምክንያቱም መሬት ስርዓቱም የገባርና የጭሰኛ ስርዓቱም ሰሜኑ ላይና ደቡብ ላይ ይለያየም ስለነበረ ማለት ነው። እና ከነሱ ችግሮች አንጻር በአንድ በኩል ወደፊት ለመራመድ ይሞክራሉ፣ ግን በሌላ በኩል ደግሞ የስርዓቱ መሰረት በጣም ወደኋላ ይጎታቸዋል አጼ ኃይለ ሥላሴን። እና በዛ ምክንያት ያልተመለሰ ነው ጥያቄው። እና ይሄ የብሔረ መንግስት ግንባታ ልክ እኔም በማም ነው በደርግ ጊዜ 17 ዓመቱ ስታግኔት አድርጎ የቆመ ሂደት ነበረ። ምክንያቱም በብዛት ዳዊት ይቅርታ እንዴ ላቋርጠ፣ የሰሜኑና የደቡቡ የፊውዳል ስርዓቱ ስለሚለያይ ብለ ታንጀንሻል አለፍከው፣ ትንሽ አብራራ ትሷል። እሺ፣ ሰሜኑ ላይ የነበረው የጭሰኛ ስርዓት የሚባለው እና ደቡብ ላይ ያለው ከስም ጀምሮ የገባር ስርዓት ነው። እና ሰሜኑ ላይ የነበረው እንትን ቢያንስ አንድ ገበሬ ለትውልድ የሚተርፍ መሬት ይኖረው ነበር። ጭሰኛ ሆኖ ሲኖር ለባላባቱ ማገልገል ለቤተክርስቲያን መስጠቱ ግብር መገበሩ ባይቀርለትም ቢያንስ መሬት በትውልድ የሚተላለፍ ውርስ ነበር። አንድ ገበሬ ቢያንስ አርሶ የሚልበት የሚኖርበት ለልጁ የሚያወርሰው ንብረት ነበር። ደቡብ ላይ ነበረው የገባር ስርዓት በተለይም ደግሞ የአጼ ምኒልክን ምንድን ነው መስፋፋት እንትን ያሉ ሰዎች የተከላከሉ ህዝቦች መካከል የነበረው
ባላባቱ ሄዶ ልክ እንደ ገባር በፊት ገበሬ የነበሩ ሰዎች አሁን በቀጥታ ገባር ሆነው የሚያመርቱትን በሙሉ ለባላባቱ የሚያስገቡ እንትኖች ሆኗልና እሱም ማለት ነው። ልክ የእንትኑ ልዩነቱ የመጣውም ሰሜንና ደቡብ ያለው የመሬት ስርዓት ልዩነት ማለትም እሱን ነው። እና በ17 ዓመቱ ይሄ አሁን የደርግ እንትን ላይ ሂደት ላይ ስታግኔት አድርጎ የቆየበት ምክንያት ተመልሶ ኢትዮጵያ ወደኋላ ፈግፍጓ ምናልባትም በዛ ጊዜ በነበረው ወደ 60 ምናምን 70 ዓመት ወደኋላ ተመልሳ ይሄ ስቴት ፎርሜሽን ውስጥ ገብታ ነበር። በተለይ ከኤርትራ ጋር በነበረው ጥያቄ የሶማሌ ጦርነት ከነሱ ከእንደነሱ ጋር ግዛት የማስጠበቅ ሂደት ሆኖ ነበር ተመልሶ ይሄ ኢትዮጵያን የግዛት ቴሪቶሪያል የሆነ ኢንቴግሪቲ ወደ መጠበቅ ሄዶ ነበር። እና አብዛኛው የደርግ ዓመታትም ደግሞ ህዝብ ከማነሳሳትም ሊሆን ይችላል የፖለቲካ መነሳሻ ከመሆንም የትግልም የምንም ስልት የነበረው ይሄን የቴሪቶሪያል ኢንቴግሪቲ ማስጠበቅ ስለሆነ በብዛት ትኩረት አልተሰጠውም ይሄ የብሔረ መንግስቱ ግንባታ ላይ። ለዛም ደግሞ ለምሳሌ አንድ የብሔር ብሔረሰቦች ጥናት ኢንስቲትዩት በሚባል ከመቋቋም ሌላ የብሔሮች ጥያቄ 1967 ላይ ተነስቶ ዘሎ የተወተፈው 1973 ነው። እቺ ሁሌ የምትጠቀሰው አንቀጽ 39 ጀምሮ ተመሳሳይ ጥያቄዎች በደርግ ጊዜ ሜቢ በነበረው ሰፕሬሽን ምክንያት ጸጥ ብሎ ነው ያለፉት። ደርግ የዛ ሰዓት ሂሳዊ ትብብር ብለው የገቡት መኢሶኖች በብሔሮች ጥያቄ ላይ ትንሽ ለዘብተኛ አቋም ነበራቸው። እንዲሁም ኃይሌ ፊዳ እና ኃይለ መስቀል ረዳ እንትን ሲሉ አልጄሪያ ላይ ተገናኝተው ሶሪ ብርሃነ መስቀል ረዳ አልጄሪያ ላይ ሄደው ሲገናኙ አንዱ የብርሃነ መስቀል ጥያቄ የራስን በራስ ማስተዳደር እስከ መገንጠል መብት የፖለቲካ እንትናችሁ መግባት አለበት እንደ አንድ እንትን ተብሎ የሚል ነበር። እነሱ ደግሞ መኢሶኖች በመርህ ደረጃ ብንቀበልም ይህን ግን የመታገያ ሀሳብ አናደርግም ብለው ነበርና እቺ ጥያቄ ዋለልኝ 52 ላይ ያነሳት ጥያቄ ዘላ የመጣችው 83 ተመልሶ የሽግግር መንግስቱ ጊዜ የሽግግር መንግስቱ ቻርተር ላይ ከዛ ጊዜ ከዛ በኋላ 87 የመጣው ህገ መንግስት ላይ እና ምናየው ይሄ ብሔረ መንግስት ግንባታ ሲባል ኔሽን ቢልዲንግ የሚባለው አጠቃላይ ሜቢ እዚህ በኢትዮጵያ ፖለቲካ ብሔር የሚለው ቃል ዲስቶርትድ ስለሆነ በደንብ ግልጽ ለማድረግ ያህል አጠቃላይ የኢትዮጵያ ብሔረ መንግስት ግንባታ ማለት ነው እና የእሱን እንትን ጥያቄ ተነስቶ 17 ዓመት ዘሎ የሄደበት ምክንያት ደርግ 17 ነው ማለት ይሄን ጥያቄ አቮይድ አድርጎ ልክ እንደ አክኖሌጅ ከማድረግ የዘለለ የብሔሮችን ምንድነው ኤግዚስተንስ ወይ ደግሞ ኢትዮጵያ የብሔሮች ሀገር መሆኗን አክኖሌጅ የማድረግ ከዛ የብሔር ብሔረሰቦች ኢንስቲትዩት ከማቋቋም በዘለለ ይህ ነው የሚባል አድሬስ የተደረገ ችግር አልነበረም። እና ከዛ ዘሎ 83 ይመጣል ይሄ ተመሳሳይ ችግር ነው። 83 በኋላ ያለውን እንዲሁም ረጅም ምዕራፍና ተሰጥቶ ከህወሓት ምስረታ ጀምሮ ያለውን ያስቀምጣል። እና ልክ እኔ ሰምሃው ፌዴራሊዝም ይሄ የግል ሀሳብ ነው የብሔሮች ፖለቲሳይዝ ከመደረጉ እና አሁን ካለ የቋንቋ ስርዓቱ ኦርደሩ የተወሰነ ዝንፈቱ መስተካከል ቢኖርበትም ኢህአዲግ እሱ መጽሐፉ ላይ የሚያነሳው እንትን ቀጥታ የብሔሮች የብሔረ መንግስት ግንባታው ቀጥታ የተጋፈጠ እና በስርዓት አቋም ባለው መንገድ ቅርጽ ባለው መንገድ ኢህአዲግ ብቻ ነበር። እና ይህን ሲያደርግ ባለፉት መጽሐፉ በተጻፈ ሰዓት የነበረው 25 ዓመታት ጉዞ ውስጥ የነበሩ ነገሮች ነበሩ። ከታች ከትናንሽ ችግሮች ጀምሮ እስከ ግዙፍ የሆኑ በተለይ ሽግግር መንግስቱ ላይ እንደመጣ እስከ መገንጠል ጥያቄዎች የኤርትራም የተሸኘችበት ሌሎች ምክንያቶች አሉና ነገሩ ኢትዮጵያን እዚህ መጽሐፉ ላይ ሲነሳ የይዘትና የፍሬ ነገር ብሎ ልዩነት ያስቀምጣልና ይዘቱ ምንድነው? ሁሌ የሚባል አባባል አለ። ኢትዮጵያ የብሔር ብሔረሰቦች ሀገር ናት፣ ሃይማኖቶች ተቻችለው የሚኖሩባት እሱ ነገር አለና እሱ ይዘቱ ነው። አክቹዋሊ ግን ፍሬ ነገሩ ምንድን ነው ወደሚለው ያመጣናል። የብሔሮች ጥያቄ የሚነሳው ከዛ ስለሆነ ኢትዮጵያ የብሔር ብሔረሰቦች ሀገር መሆኗ ለብሔር ብሔረሰቦች ገነት አያደርጋትም። በዲፎልት የትኛውም ብሔር ብሔረሰብ ተከብሮ የሚኖርበት ወር ደግሞ ልክ እንደ ሀገር ይህ ብሔረ መንግስቱ ግንባታ ላይ የሚያዋጣበት እና የኔነት ስሜት እንዲሰማው ረጅም የሆነ የታሪክ እና የጋራ ትዝታ ይፈልጋል እና ያህን ታደርግ ነበር ወይ ኢትዮጵያ ወይ ደግሞ የኢትዮጵያ በፊት የነበረው አገዛዝ ስርዓቶች እሱ ሀብታሙ እንደሚከፍላቸው ሶስት አይነት ሬዥሞች ነበሩ። የነበረው የኢህአዴግ ሬዥም ነበር፣ የአገዛዝ ስርዓት የደርግ ነበር፣ ከዛ ደግሞ 67 ላይ በፊት የነበረው ሰለሞናዊ እንትን ነበርና በዛ ውስጥ ሲሰፋም ሲጠብም አሁን ኢትዮጵያዊ ናቸው ብለን የምናስባቸው ኢትዮጵያ አሁን ያለችው ካርታ ውስጥ ያሉትን ህዝቦች
ምን ነበር መልካቸው ወደሚል ይወስደናል። የምር ኢትዮጵያ የብሔር ብሔረሰቦች ሀገር ስለነበረች ለነዚህ ሰዎች አሁን ግዴታ ይጥልባቸዋል ወይ ይሄን ሀገር እንደ ጋራ የማየት? እሱ ለምሳሌ አሁን አንድ ሀገር እንትን ለማለት የሚያስፈልጉ ዜጎች በሀገራቸው ስሜት እንዲሰማቸው አንደኛ ይሄ ሀገረ መንግስቱን ሊቀበሉ ይገባል ይላል። ሌላኛው ሌላ ሶስት ምክንያቶች፣ ሶስተኛው ምክንያት አሁን ጥገኛ ያልሆነ ራሱን ችሎ የሚቆም እንትን ህዝብ በመንግስት ላይ እንትን ያላለ ሞሮፍ ይሄ ሊበራል የሆነ እና ዲሞክራታይዝድ የሆነ ራሱን ማስተዳደር የሚችል ህዝብ መኖር አለበት እና በፊት በነበረው ኦርደር ግን ኢትዮጵያ እንደዚህ ነበረች ወይ ከስሪቱ ጀምሮ ለምንድን ነው ይህ ሁሉ እንትን ያለ አሁንም ድረስ የደረስንበት ደረጃ? ይሄ በጣም እዛና እዚህ የሆኑ የታሪክ እይታዎች አሉን። ችግሩ ምንድን ነው ስንል እዚህ ጋር ነው። አንድ ሀገረ መንግስቱ ምስረታ ላይ ከዛ ደግሞ የቀጠለው የብሔረ መንግስት ግንባታው ላይ የነበሩት ምንድን ነው ሁኔታዎች እንትን ይላል። እዚህ ላይ ለምሳሌ ያነሳቸው አፄ ኃይለ ሥላሴ ጊዜ የነበሩ እንትኖች አሉ። አንድ ቦታ ላይ እንዲሁም ሶማሌ ክልል ላይ ለጉብኝት ሄደው አዲስ ዘመን ላይ ወጣ ነው እና ትምህርት ቤትና ሆስፒታል ይሰራልን ሲሉ የመለሱላቸው ለሀገር ሽማግሌዎቹ የመለሱላቸው መልስ እስኪ መጀመሪያ በአማርኛን ተማሩ፣ አማርኛ ሳይነገሩ ኢትዮጵያዊ ነኝ አለ ወይ አሏቸው ይላል መጽሐፉና ከአዲስ ዘመን ጋዜጣ የወጣ ነው እና በምን መልኩ ነበር የተቀበልናቸው? አፄ ምኒልክ ይህን ለልጅ እያሱ ኢትዮጵያን ጠብቁ ኢትዮጵያን አስፋፍቻለሁ እና ኢትዮጵያንም ደግሞ የሰጧቸው ኢትዮጵያ ጠብቁ ብሏቸው ሲሄዱ በምን መንገድ ነበር የጠበቅናቸው? ቅድም ወዳልኩት ልጅ እያሱ ለምሳሌ ኢትዮጵያ ነገስታት አድርገው በማያውቁት መንገድ ስልጣን ልክ እንደያዙ ያደረጉት ነገር ይሄ የዳር ሀገር ህዝቦችን ጉብኝት ማድረግ ነው። ኢትዮጵያ ውስጥ ያልተለመደ አንድ መሪ ስልጣን ሲይዝ ለዘመቻ ካልሆነ በስተቀር ወይ ለማንገስ ካልሆነ በስተቀር ለቤተ ክርስቲያን ለበዓላት ምናምን ካልሆነ ከመናገሻ ከተማው ርቆ አይሄድም። ወይ ደግሞ ሄዶ የህዝብ ችግር የማዳመጥ ነገር ምንድን ነው የማለት ነገር አይታይምና ልጅ እያሱ ይህን ሞክረው ነበር። መጽሐፉ ላይ ተቃዋሚ ማነው ሀብታሙ ተቋማዊ ባለማድረጋቸው ይከሳቸዋል። ልጅነቱም እንዳለሳቸውም ደ ሲታሰሩ ልጅነትን ደህና ሰንብቻ በሏት ነው ልጅነትን ጊዜ ሪማሪሽ በሏት ብለዋል ይባላል። እና ከዛ አንጻርም እንደገና ደግሞ ከነበሩት ከግዛት ጊዜያቸው አንጻር ብዙ ያላሳኩት ነገር ግን ደግሞ ሲግኒፊካንትሊ ለውጥ ሊያመጣ የሚችል ነገር አድርገው ነበር። የዳሩን ሀገር ህዝብ እስከ ጋብቻ ድረስ ሄዶ ለምሳሌ ሲከሰሱበት የነበረው በመንግስት ገንዘብ የዛ ጊዜ በጣም የማይታሰብ ነገር፣ ሀረር ላይ መስጊድ ማሰራት አንዱ ከሸዋዎች የቀረበባቸው ክስ እሱ ነበር። እና አክቹዋሊ እሳቸው ኖረው ቢቆዩና ሰርተው ቢያሳዩ ምን ነበር መድረስ የሚችሉት ነገር? እሱ እንደው ዝም ብለን በመላምት እንኳን ብንሄድ የምርም ለውጥ የሚያመጣ ነገር ሊመጣ ይችል ነበር። እና ከእሳቸው በኋላ የተቀበሏቸው ኃይለስላሴ የመጡበት መንገድ ነበረ። አንደኛ ቅድም ያልኩት ራሱን በጣም ለዘውዱን የሚጫ ነው እና የማይመስል መፍትሄ ይዞ ከመምጣት ይጀምራል። መጽሐፉ ላይ በዝርዝር ሜይ ቢ መጽሐፉን ያነበባችሁ በደንብ ትረዱታላችሁ። ና ከሱ ይጀምራል። ና ምን ነበር አሁን ብሔሮች ተብሎ ልክ እንደዚህ እንደዚህ የሚጠይቁ ሰዎች አንድ የመገፋቱ ነገር ማንም የሚከራከር አይመስለኝም። አሁን እንደው አይን ነገር ከማለት ውጭ በስተቀር ክርክሩ አለ ብዬ አላስብም። በስርዓት ልክ ምሁራን ዘንድ ባለ ኮንቨርሴሽን ማለት ነው፣ እንዲሁ በተራው ህዝብ ሳይሆን። ና እሱን ይሄ ተቃርኖ ፊክስ ማድረግ አለብን ይላል። ና ለዚህም ለምሳሌ እንት የሚለው ፎረም ሮማን የሚባል የጋራ ትዝታ አጥንትና ጉልጥምት ይላል። እሱ ጉልጥምትም እንደሆነ አላወቅኩም። ና ልክ ኢትዮጵያ የጋራ የወል የሆነ አንድ ነገር አይተን ሁላችን የምንኮራበት መቅኒ ነው ጉልጥምት ማለት። ኦኬ እሺ፣ ፎረም ኢትዮጵያንም ብሎ ተርጉሙታል እሱን። ና የጋራ የሆነ ለምሳሌ ሜቢ አሁን ባለው እንትን በነበረው አስተዋጽኦም አድዋን ወይ ሊሆን ይችላል ሌሎችም። ና ይሄ የወል ትዝታ የለንም። ለምሳሌ ሰዎች አጼ ምኒልክ ሲባል ልክ አንድ ወገን በጣም የጠላትና አንዱ ደግሞ የጠባቂነት ግዴታ ያለበት እስኪመስል ድረስ እንደዚህ የተራራቁ ነገሮች አሉ። ሌሎች በሁሉም ነገር በሁሉም እንትኖች ጉዳይ ላይ ና እሱ እንትን ለማለት ይሄ ፎረም ኢትዮጵያ ነው የሚባለው አንድ የጋራ ምስል ላክ እናደርጋለን ና እሱን ቢውልድ ማድረግ ነው የብሔረ መንግስት ግንባታ። እና ብሔረ መንግስት ኦፍኮርስ ረጅም ጊዜ የሚወስድ ሂደት ነው፣ መቶ ዓመታት ከዛም በላይ ሊወስድ ይችላል። እና በዛ ውስጥ ለምሳሌ የመጨረሻው ስርዓት ላይ የነበረው የኢህአዴግ ስርዓት የሞከረው ነገር ነበር፣
ትንሽ ላላ በጣም በላላ ፌዴራሊዝም፣ ከዛ ግን በልማት የሚሰበሰብ እነሱ የሚሉት አንድ የሆነ ኢኮኖሚያዊ ማህበረሰብ መፍጠር ይባል ነበር ኢህአዴግ እንትን ሲባልና፣ በዛ ውስጥ የሚሳካ አንድነት ወይ ደግሞ መሰብሰብ ይመጣል ይሉ ነበር። እና ከታሪክ ግን ይሄን የምናገኝ አይመስለኝም። አሁን አሁን ባለው ልክ ዲሞክራታይዝድ በሆነው ወይ ደግሞ አሁን ባለው ኢኮኖሚ የሬዥምም የሚሳካ ካልሆነ በስተቀር ከታሪክ ኢትዮጵያውያን እንደዛ አይነት ልክ ምስል ለማግኘት የታደለን የሆነም አይመስለኝም። እና የሚመጣው ጠቅልሎ የሚመጣው ወደዚህ ጋር ነው መጨረሻ ላይ እንደውም መፍትሄዎች ብሎ በዛ ጊዜ መፍትሄዎች እና የቢሆን ኖሮ መላምቶች ያስቀምጣል። እና እሱ ነው የሚሆነው። ሌላ በጣም መጽሐፉ ላይ በደንብ አትኩሮ እንዲሁም ረጅም ርቀት ሄዶ የተነተነበት ጉዳይ የህወሀት እንትን ምስረታ ታሪክ እና በዛ ጊዜ የነበረውን አሁን ኢህአዴግ ስልጣን እስኪይዝ ድረስ የነበረውን ክሌም ነው በጉዳዮች ላይ እና ጥሩ የሚባል ኢሪፊተብል የሚባል እንትን ክሌም አስቀምጠው። አንደኛ ህወሀት ሲቋቋም የነበረበት የተነሳበት ጥያቄ ከነበሩት መሀል ይዘረዝር እና ለምሳሌ አሁን አንደኛው የትግራይ ህዝብ በኢትዮጵያ ወይ ደግሞ በሸዋ በአማራ እንትን በሸዋ እና በአማራ ገዢ መደብ ተጨቁኗል የሚል ነበር እና ለሱ የሚሆነው መልስ ምን ነበር? ትግራይ የኢትዮጵያ ኮር ስቴት ነበረች። አክሱም በነበረ ጊዜ ብዙ ሀገራት ላይ እንደነበረው ሮም፣ ሌሎቹ ሀገራት ላይ እንደነበረው ኮር ስቴት ነበረች። እዚህ የስልጣኔ መነሻ ነበር። ሰው አሁን ሜንስትሪም ኢትዮጵያዊነት የሚባለው ወይ ደግሞ ዋለልኝ በዋለልኝ ቋንቋ የግዕዝ ስልጣኔ የሚላቸው እንትኖች ትውፊቶች መነሻቸው ከዛ ነው። ሶ ይሄ የኢትዮጵያዊ ምስል ተብሎ የሚታሰበው ምስል እንዲሁም ይሄ የሰሜኑ ጫና ያለበት ስለሆነ ከራሱ ጋር መጣላት ነው የሚሆነው እና ይሄም ክሌም ሊሰራ አይችልም ከሚል ይጀምረና ሌሎችም ተቃርኖዎች ብሎ ከህወሀት ምስረታ እና ከዛ እዛ ሰዓት ያስቀመጡትን እንትኖች ለምሳሌ በዓለም ታሪክ ከብሔር ራስን እገነጥላለሁ ብሎ ጀምሮ አገረ መንግስቱን ወደ መቆጣጠር የሄደ የፖለቲካ ድርጅት የለም ይላልና እስከዛ ድረስ የሚሄዱ ተቃርኖዎቹን ግልጽ ያወጣና እሱ የወለዳቸው ደግሞ ይሄ ከህገ መንግስቱ ጀምሮ የወለዳቸውን ነገሮች ልክ እንደ መፍትሄ ያስቀምጣል። አሁን መጽሐፉ ላይ ሌሎች ያነሳቸው ወይ ወደ በኋላ መለሳለሁ ሜቢ እኔ እንደ ጉድለት ብዬ ያሰብኳቸው ነገሮች አንደኛው በጣም ከተነሳበት ጉዳይ ታላቁ ተቃርኖ ወይ ደግሞ አጼ ምኒልክ በሰርተው ያለፉት ነገር በትክክል ምንድን ነው የሚለው ሀሳቡ ራሱ የሚመጣው 200ኛ ገጽ ነው ላይ ኦልሞስት ግማሹ መጽሐፍ ከሄደ በኋላ ማለት ነው። እና ከዛ በኋላ ላይ በጣም ብዙ አላስፈላጊ የሆኑት ለምሳሌ ስለ ህወሀት ትግል ሲነሳ በመሪዎች መካከል ራሱ ስለነበር ሽኩቻ ምናምን ተብሎ ረጅም ማብራሪዎች ላይክ በእንትን እየተደረጉ ምናምን በቡሌት እየተደረጉ እንደዚህ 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 ተብሎ በጣም ረጅም የሆኑ ሜቢ መጽሐፉ የተነሳበት እንትን ላይ ቢያደርግ ከዚህም የተሻለ መጽሐፍ የሚወጣው ይመስለኛል። እና በዛ ምክንያት በጣም ብዙ ሰፊ ይሄ ምንድን ነው አላስፈላጊ ትንተናዎች በዝተውበታል ባይ ነኝ። ሁለተኛው ይሄ የእንትኑ ምንድን ነው መጽሐፉ አንዳንድ ቦታዎች ላይ ሌሎች ምሁራንን የሚከስበት ጉዳዮች አሉ እና ከእነሱ መሀል አንዱ ምንድን ነው መፍትሄ አላቀረቡም ጥናታዊ ጽሁፋቸው ላይ ይሄ ነው መፍትሄ ብሎ አልጠቆሙም ይልና ተመልሶ ግን መጽሐፉ ላይ ልክ መጨረሻ ላይ ሜይ ቢ የቢሆን ኖሮ እንትኖች ከማስቀመጥ የዘለለ ልክ የብሔረ መንግስት ግንባታው ላይ ምን መደረግ አለበት አሁን ላለው ኢትዮጵያ እዛ ሰዓት የነበረው ኢህአዲግ አምስት አይነት አማራጮች አሉት ይላል እና የሚወድቅበት የሚሻሻልበት ተቃዋሚ ፓርቲዎች ስልጣን የሚይዙበት አይነት እንደዚህ እንደዚህ ብሎ ከማስቀመጥ የዘለለ ሰፊ የያዘውን ከታሪክ ምርምርም አንጻር ብዙ ነገሮች ስለሚነካ ከእንትኖች ከብሔረ መንግስት ግንባታ ጋርም ከትምህርት ስርዓቱ ጋር አሁን ባይሆን መጨረሻ አላነበብኩትም፣ ግን ቅርብ ጊዜ አስኳላ የሚል መጽሐፍ አውጥቷል እና በኢትዮጵያ ትምህርት ስርዓት ጉዳይ ላይ እንትን ያለ መጽሐፍ አውጥቷል እና እዛ ላይ ያለ እንደሆነ አላውቅም። እዚህ መጽሐፉ ላይም በሌላ ጽሁፍ በሌላ ስራ መለስበታለሁ ይላል አንድ ቦታ ላይ እና እንደዛ ከማለት የሚሆን አላውቅም፣ ግን ፕሪስክራይብ ያደረገው መፍትሄ የለም እና እንደ አንድ ምሁራዊ ጥናታዊ ስራ ደግሞ አይ ቲንክ ኤክስፔክት መደረጉ ምናምን ልክ ነው ብዬም አስባለሁ እና ከመጽሐፉ እነዚህ ነገሮች የጎደሉ ይመስለኛል። እና በተረፈ ግን ማንም የኢትዮጵያን ታሪክም አሁን ያለውን የፖለቲካ ሂደትም መረዳት የሚፈልግ ሰው ትልቅ አሪፍ ፐርስፔክቲቭ መነጽር የሚሰጥ መነጽር መጽሐፍ ስለሆነ መነበብ አለበት እላለሁ። እሺ ዳዊት።
ጥርግ አድርገህ ነው ጊዜውን የወሰድከው። ግማሽ ሰዓት? ምን ነው ልጄ። እሺ ጥሩ ነው። ለማንኛውም ስለ እሺ ቀጥል። እሺ፣ አመሰግናለሁ። ዳዊት በዝርዝር አንስቷቸዋል። ስለዚህ እሱ ያነሳቸውን ነጥቦች አልደግማቸውም። እኔ መጽሐፉ የወጣ ሰሞኑን ያነበብኩት ዋና ያስባቸውን አነሳለሁ። ከዛ በፊት ቅድም ማህደር ጻፋቸውን መጽሐፍቶች ስጠቅስ አንተም ዳዊት ያልጠቀሳችኋቸው የእኔ ፌቨራይት ብዬ የማነሳው ህንፍሽፍሽ የሚል መጽሐፍም በአንፋሮ እና በአስኳላ መካከል የወጣ መጽሐፍ ነው። ታሪክ ቀመስ ልቦለድ ነው። በጣም ብዙ ፋክቹዋል መረጃዎች አሉት። ነገር ግን በልቦለድ መልክ አስመስሎ ብዙ መልእክቶችን የሚያስተላልፍበት ነው። የህወሓትን የመሰንጠቅ ምክንያት በማድረግ የጻፈው ነው። እሱም አለ ያው ሌሎቹ እናንተ የጠቀሳችኋቸው ታላቁ ተቃርኖ፣ የቄሳር እንባ፣ አውሮራ እና አስኳላ። የመጨረሻው እኔ እስካለኝ መረጃ አስኳላ ነው። የኔ ፐርሰናል የኔ ፌቨራይቶች አውሮራ እና የቄሳር እንባ የሚሉት ናቸው። ሌላው ቅድም ማህደር ስለ እንትኑ ስታነሳ ነበር፣ የፊት ሽፋኑ በጣም የብዙዎቹን መጽሐፍቶቹን አይታችሁ ከሆነ እኔ በቅርበትም የሚያውቀው ሰው ሲነግረኝ በጣም ታስቦባቸው በባለሙያ የሚሰሩ ናቸው እና ለምሳሌ የቄሳር እንባን አይታችሁት ከሆነ የሆነ የመንግስቱ ኃይለማርያም ፎቶ አለ እና የሚፈረካከስ እንደ በጡብ ነገር የተሰራ የሚፈረካከስ ነገር ነው እና በጣም ይስባል። ረጅም ጊዜ ወደ ውስጥ ስለሺ ተቋረጥክ፣ አትሰማም። ስለሺ ተመልሰና እሺ ቀጥል። ስለሺ አይሰማም፣ ተቋርጦ ነበር። አዎ ልክ የቄሳር እንባ ላይ ያለውን የሚፈረካከሰውን የመንግስቱ ፊት ስታወራ። ሄሎ ይሰማል? አዎ። እሺ እሺ እሺ፣ ይቅርታ ትንሽ ራቅ ያለ ቦታ ስላለው ነው። ምናልባት ስለሱ ብዙ ያልተጠቀሱ ነገሮች ስላሉ መጽሐፍቶቹም ላይ ልክ እንደ አብዛኛው ጸሐፍት መግቢያው ላይ ወይ ስለ ራሱ ምናምን የሚጽፈው ነገር የለም። ሚዲያም ላይ ብዙ አቬለብል ስላልሆነ ስለሱ የተወሰኑ ነጥቦችን ለማንሳት ገደዳለሁ። ሚዲያ ላይ ቀርቦ አያውቅም፣ ግን አንድ ሰው ሲያወያየኝ ሲነግረኝ ውይይት የሚባል መጽሔት ላይ ብቻ ቃለመጠይቅ ሰጥቶ እንደሚያውቅ ነግሮኛል። ኦንላይን ምናምን ለመፈለግ ሞክሬ ነበር፣ አላገኘሁትም። ግን ይሄ ኢንተርቪው ምናልባት ጥሩ ኢንሳይት ስለ ደራሲው ጥሩ መረጃ ይሰጠናል ብዬ አስባለሁ። ጠቃሚ ሆኖ አገኘዋለሁ። የፖለቲካ ሳይንስ ምሩቅ እንደሆነ መረጃው አለኝ ከአዲስ አበባ ዩኒቨርሲቲ። ኤግዛክት ዓመተ ምሕረቱ እርግጠኛ አይደለሁም፣ ግን ወደ ሰማንያዎቹ አካባቢ እንደሆነ ለመገንዘብ ችያለሁ። በጣም ጥልቅ ንባብ እንዳለው ነው ሌላው ያለኝ መረጃ። በጣም አንባቢ ነው፣ ብዙውን ጊዜውን የሚሰዋው እዛ ላይ ነው። ይሄ ደግሞ በስራዎቹ በደንብ ተንጸባርቋል። ክሮስ ቼክ ማድረግም የሚያስፈልግ አይመስለኝም። መምህር ሆኖ እንዳገለገለ አውቃለሁ። አሁን ከረንትሊ እያስተማረ ይሁን አይሁን አላውቅም፣ ግን ፉል ታይም ራይተር ነው ብዬ ደፍሬም ለመናገር ሞክራለሁ። ምክንያቱም በጣም ቶሎ ቶሎ ነው የሚያወጣው። አሁን አንፋሮ የሚባለው ትልቅ ጥራዝ ነው። እሱ ራሱ ለማዘጋጀት ምን ያህል ጊዜ እንደሚፈጅ ማሰብ አያዳግትም። ግን ወዲያው ደግሞ ሌላ መጽሐፍ አውጥቷል አስኳላ፣ እና በጣም ጥልቅ ንባብ እንዳለው ነው እንትን የሚለው። በተለያዩ የመንግስት መስሪያ ቤቶችም ሰርቷል፣ በተለያዩ መስሪያ ቤቶች ማለት ነው። የምርምር ስራዎቹንም እንደዚሁ በተለያዩ ቦታዎች አቅርቧል። ኦንላይንም መረጃዎችን ለመፈለግ ሞክሬ ነበረ። ጀርመን ይሁን ኔዘርላንድ እንደዚሁ ያቀረበው ጽሁፍ እንዳለ ተመልክቻለሁ። ጊዜ አልነበረኝም ለማየት። በእኔ ግምት ካለኝ እስካሁን ከጻፋቸው መጽሐፍቶች ምናምን የበዓሉ ግርማ ቱ ሰም ኤክስቴንት ደግሞ የተስፋዬ ገብረአብ ተጽዕኖ ያለበት ይመስለኛል አጻጻፉ ላይ። ይሄ የእኔ ግምት ነው።
anyone can disprove it. ይሄን ያልኩበት ምክንያት ለምን ምንድን ነው? አብዛኛው ታሪክ ቀመስ ልብ ወለዶችን ነው የሚጽፈው። አሁን ይሄኛው የምርምር ስራ ነው ኦፍኮርስ። ነገር ግን ቲፒካል ኤግዛምፕል አድርጌ ማነሳው እንደውም መታሰቢያነቱ ራሱ ለበዓሉ ግርማ የሚል ይመስለኛል ካልተሳሳትኩ፣ የቄሳር እንባ ስለ መንግስቱ ኃይለማርያም ነው የሚያወራው። አብዛኞቹ ፐብሊክ ኖሌጅ የሆኑ መረጃዎች አሉበት። ነገር ግን አንዳንድ ደግሞ የእሱን ኢማጂኔሽን ጨምሮ የሚያቀርብልን መረጃዎች አሉ እና ልክ እንደ በዓሉ ግርማም እንደ ተስፋዬ ገብረአብም ነገር አይነት አለው። ሌሎችም ስራዎቹ ላይ ይህንን ተንጸባርቆ እናየዋለን። የተወሰኑ ነጥቦችን ብቻ አነሳለሁ። ታላቁ ተቃርኖ ዋና አርዕስቱ ሆኖ ሰብታይትሉ አጼ ምኒልክ ሰርተውት ያለፉት ነገር በትክክል ምንድን ነው የሚል ነው። በ2009 ነው ለህትመት የበቃው። ወደ 18,000 ኮፒ እንደተሸጠ ነው የሰማሁት። አሁንም እየታተመ እንደሆነ ሰምቻለሁ። ለዚህ መጽሐፍ መነሻ ብሎ እሱ የሚያነሳቸው ነገሮች አሉ። 2008ን ለመጽሐፉ መጠንሰስ ምክንያት አድርጎ ይጠቅሰዋል መግቢያው ላይ። በኢትዮጵያ የፖለቲካ ታሪክ ውስጥ እንግዳ ክስተቶችን ያስተናገደ ዓመት ነበር ይልና በደንብ ደግሞ ጠቅለል አድርጎ ሲያቀርበው በመጋቢት ወር 2008 ላይ አልጀዚራ ይሄ በአገራችን ተከናውኖ ስለነበረው ሁከት ወይም ደግሞ አንሬስት በስፋት ሲዘግብ ያስቀመጠው መጠይቅ ለእኔ አንኳር የምርምር መነሻ ሆኖ አግኝቼዋለሁ ይላል። ይሄ መጠይቅ ምንድን ነበር? ዳዝ ኢት ሚን ዳት ዘ ኢትዮጵያስ ሞዴል ሃዝ ፌይልድ፣ የኢትዮጵያ ሞዴል እየከሸፈ ይሆን ይላል መጠይቁ ይላል። እና ይሄ መሰረታዊ ጥያቄ ለመጽሐፉ መጠንሰስ ዋና ምክንያት እንደሆነ ያነሳል። መታሰቢያ ወደ 400 ገጽ ነው። የአማርኛና የእንግሊዝኛ ዋቢ ሰነዶችን ማለት ሪፈረንሶችን ብቻ ወደ 10 ገጾች አሉ። በጣም ብዙ ለዚህ መጽሐፍ ዝግጅት እንዳደረገና ማጣቀሻም እንዳቀረበ ማወቅ ወይም መገንዘብ ይቻላል። መታሰቢያነቱ ለገብረቤት ባይከዳይ ነው። ከዚህ በፊትም የጻፋቸውን እንደዚሁ መታሰቢያ ያስቀምጥላቸዋል። በ15 ምዕራፎች ነው የቀረበው። ቅድም ዳዊት እንዳለው ከአጼ ምኒልክ ይነሳና እስከ 2008 ድረስ መጨረሻው አጋማሽ አካባቢ ያሉትን ነገሮች ይዳሳል። በውስጡ ብዙ ነገሮችን ያነሳል። ቅድም ዳዊትም እንዳለው ስለ አጼ ምኒልክም ስለ ኔሽን ቢልዲንግ፣ ስቴት ቢልዲንግ የሚሉትን ኮንሰፕቶች በደንብ አድርጎ ከተለያዩ አቅጣጫዎች ለማብራራት ይሞክራል። አካዳሚያዊ አቀራረብ ያለውን የጥናትና ምርምር ስራ ነው ብዬ ነው እኔ የምወስደው። ጀስት በቃ አካዳሚክ ፒስ ኦፍ ሪሰርች። ይህንንም ደግሞ እሱም ይጠቅሷል ገጽ 56 ላይ ጥናታዊ መጽሐፍ እንደሆነ በግልጽ ነው ያስቀመጠው። እንትኑም ደግሞ ይሄ አንዳንድ ሳይቴሽን አቀራረቡ ራሱ ሳይት ሲያደርግ ጀስት ፒውርሊ የአካዳሚክ ተጽዕኖ እንዳለበት በትክክል ያሳያል። ማለት በሌሎቹ ስራዎቹ የምናውቀው እዚህ ጋር ሲመጣ ትንሽ ለወጥ ሊልብን ይችላል ማለት ነው። ደራሱ የተጠቀመበት ዘዴ ራሱ የሶሽዮሎጂ መዋቅራዊ አተያይ የሚለው ወይም ስትራክቸራሊዝም መሆኑን ይገልጻል አንድ ቦታ ላይ። ጥናቱን ያቀረበበትን ማዕቀፍ ደግሞ ገጽ 42 ላይ ሲያስረዳ የሚከተለውን አስፍሯል። ይህንን ሰፊ ጉዳይ ለማጥናት ጽንሰ ሀሳባዊ ማዕቀፍ መወሰን ተገቢ ነው። ስለዚህም ይህ ጥናት ከመጀመሪያ እስከ መጨረሻ ድረስ ጉዳዩን ለመመልከት የሚጥረው በሁለት ቁልፍ ጽንሰ ሀሳቦች መካከል እየተመላለሰ ነው። እነርሱም የሀገረ መንግስት ምስረታ ስቴት ፎርሜሽን እና ብሔር ግንባታ ኔሽን ቢልዲንግ ናቸው ይላል። ታላቁ ተቃርኖ የሚለው ምንድን ነው የሚለውን ነገር መልሼ መላልሼ በኋላ ውስንነት ላይም አነሳዋለሁ። ማንም ሰው ቀድሞ አርዕስቱን ወይም ርዕሱን የሚያይም ሰው ሊጠይቀው የሚችል ነው። ምንድን ነው የትኛው ይሆን ታላቁ ተቃርኖ፣ ምንድን ናቸው እነዚህ ተቃርኖዎች ብሎ ያነሳል። በእኔ አተያይ ሁለት ቦታዎች ላይ ይህንን ለማስረዳት ሙከራ አድርጓል። አንደኛው ገጽ 62 እና 63 ላይ ስለ ታላቁ ተቃርኖ ብሎ እሱ የእሱን አረዳድ እንደዚህ ይገልጻል። ታላቁ ተቃርኖ በኢትዮጵያ መዋቅር ውስጥ የሚገኘው ቁልፍ መዋቅራዊ ችግር የፈጠረው ነው። ይህም ከአንድ መዋቅራዊ ደረጃ ካለው ቁልፍ ጥያቄ የመጣ ነው። እሱም የኢትዮጵያን ያለፈው ክፍለ ዘመን በርካታ ችግሮች፣ ቅራኔዎችና ግጭቶች አዋላጅ እናት የሆነው ዋናው ችግር ወይም ማነቆ ምንድን ነው የሚለው ነው። ለነገሩ ይህ ፈተና የሚገኝበትን ዋነኛ ስፍራ መለየትና ማወቅ በራሱ ፈተና ነው። ይህንን በጥናትና በምርምር በመለየት በኩል የተለያዩ ምሁራን የተለያዩ መከራከሪያዎችን አቅርበዋል እያለ ይጠቅሳል።
ከዛ በኋላ ስለ ታላቁ ተቃርኖ ፍንጭ ወይም ማብራሪያ ስፔሻሊ ምንድን ነው ብሎ ለሚጓጓ ሰው የሰጠው ወደ ገጽ 66 አካባቢ ነው። በአጭሩ እንደዚህ ይላል። ሁሉም ገለጻዎች መጠነኛ ልዩነቶች ቢኖራቸውም ዞሮ ዞሮ መጨረሻ ላይ በአንድ ቁም ነገር ይስማማሉ። ያም ዋናው ችግር በሀገረ መንግስት ምስረታው ወቅትና ሂደት የተፈጠረው ሳይታረም የቀጠለ መዋቅራዊ ዝንፈት መሆኑ ይላል። ችግሩ ይህ ቢሆንም ችግሩን ጸንሶ የወለደው የሀገረ ኢትዮጵያ ደረጃጀት ዋነኛ ተቃርኖ በቴክኒካዊ ቃላት ተጠቃሎ አልተገለጸም። ስለዚህ ይህንን ጉድለት ለማሟላት ሀብታሙ አለባቸው 2002 ይህንን ከፍ ያለ መዋቅራዊ ችግር ታላቁ ተቃርኖ ብሎታል ብሎ ያስቀምጣል። ምናልባት ለውይይት እንዲረዳንም ዳዊት ጠቅሶታል፣ ግን ዘርዝሮ ስላላቀረባቸው መጨረሻ ላይ ብዙ ጥልቀት ካስረዳ በኋላ መጨረሻ ላይ የሚያስቀምጣቸው ነገሮች ምናልባት 2009 ላይ ሆኖ ይሄን እሱ 2008 አካባቢ ጀምሮ የጻፈው ግን 2009 ላይ ሲታተም ሆኖ የተነበያቸው ነገሮች አሉ። የኢትዮጵያ መጻኢ ዕድል ሁነቶች ወይም ሴናሪዮ ብሎ ከገጽ 386 እስከ 390 የጠቀሳቸው አራት 2009 ላይ ቆሞ የኢትዮጵያ መጻኢ ዕድል የቢሆንም ዕድል ወይም አጋጣሚዎች ሴናሪዮስ ምንድን ናቸው ብሎ በእግር ኳስ ጨዋታ መስሎ ነው ያቀረበው። ሲጠቅስ እዛ ጋር ምን ይላል? ወደድንም ጠላንም ኳሷ የምትገኘው በኢህአዴግ ሜዳ ላይ ነው ያኔ ማለት ነው። ከዛ አራት ነገሮች ሊከሰቱ ይችላሉ። ይሄ ምናልባት በኋላ ውይይት ሊነሳ ይችላል። አንደኛ የቢሆንም እድል ሁነት ብሎ የገለጸው በግሩም የጨዋታ ብልጫ ተቃራኒ ቡድንን አልፋ መረብ ላይ ታርፋለች ብሎ በእግር ኳስ አገላለጽ ገልጾታል። ይሄም ሲተነትነው የሚናፈቅና አዎንታዊ ነው። በኢህአዴግ መሪነት ታላቁ ተቃርኖ አያያዙ በተሻለ እውቀትና የብቃት ብልጫ የሚመራበት ይሆናል፣ ወይም በበቂ መጠን የሚረግብበት ወይም ወደ መለስተኛ ደረጃ የሚያሽቆለቁሉበት እጣ ፋንታ ነው። ይህ ማለት ከታች ወደ ላይ ሲታይ ኢህአዴግ በአዲስ መልክ የመሪነት ብቃቱን መልሶ ለመገንባት መቻሉን የሚያመላክት ነው ብሎ ማሳያዎችን ይጠቅሳል። ሁለተኛው ሴናሪዮ ብሎ የጠቀሰው አሁንም በእግር ኳስ ጨዋታ ነው መስሎ ያቀረበው፣ እጅግ ደካማ በሆነ የአጨዋወት ብቃት ምክንያት ኳሷ በራሱ በኢህአዴግ የአመታት ስህተት በራሱ ግብ ላይ ልታርፍም ትችላለች ብሎ ሁለተኛ ሴናሪዮ ያቀርባል። ይህን ደግሞ በማብራሪያ መሬት ላይ ባለው ነገር ሲያሳይ ታላቁ ቅራኔ በአመራር ውድቀትና በችሎታ ማነስ ምክንያት ከላይ ወደታች ጉድለቱ ተባብሶ አገሪቱ ቀውስ ይገጥማታል። ችግሩ ከችሎታ ማነስ አልፎም ሄዶ ስርዓቱን እንዲነካ የሚያደርጉት ቀውሶች ይከተላሉ። ሙስና ኢትዮጵያ ውስጥ ከቁጥጥር ውጪ እየሆነ ይመጣል ይላል። እንግዲህ እስቲ ትንበያው ምን ላይ እንደደረሰ ሁላችሁም የምታብላሉት ይሆናል። ሶስተኛ መጻኢ ዕድል ሁነት ወይም ሴናሪዮ ብሎ የጠቀሰው በዚያው በኢህአዴግ ሜዳ ላይ በተጫዋቾቹ አቅም መስተካከል የተጫዋቾችና የአሰላለፍ ለውጥ በማድረግ ወይም በሌላ ምክንያት ኳሷ ወደፊትም ወደኋላም ሳትመታ ባለችበት ትሆናለች ይላል። ይህን በመሬት ላይ ባለው ነገር ሲያብራራ የብሔረ ኢትዮጵያ ግንባታ የሚጓተትበት ነገር ግን የሀገረ ኢትዮጵያ ህልውና የማይፈርስበት አማራጭ ነው። ገዢው ፓርቲና መንግስት እየሰፋ በሄደው የታላቁ ተቃርኖ ጉድለት ሰለባ ይሆናሉ። በተለይ ገዢው ፓርቲ ኢህአዴግ በውስጣዊ ቀውስ ምክንያት የገዢነት ሚናው ይዳከማል ብሎ ሶስተኛ ትንቢቱን በ2009 ላይ አስቀምጧል። የመጨረሻው ሴናሪዮ ብሎ ያስቀመጠው አሁንም በእግር ኳስ መልክ ሲገልጸው ኳሷ ከሜዳ ውጪ በመላጋቷ፣ በብልሃት ማነስ፣ በዲሲፕሊን ጉድለት፣ በተጫዋቾች ወይም በተመልካች ብጥብጥ ወይም ከጨዋታው ህግ በተቃራኒ በተፈጠረ ችግር ምክንያት ጨዋታው ለአጭር ወይም ለረጅም ጊዜ ይቋረጣል ይላል። መሬት ላይ ባለው ሁኔታ ሲያስረዳ ገዢው ፓርቲ በስልጣን የሚቀጥልበት ነው። የብሔረ ኢትዮጵያ ግንባታ በስፋት የሚጠይቀውን ያህል በፍጥነትና በብዛት አይሳካም። ያዝ ለቀቅ ያለ አለመረጋጋት እዚህም እዚያም አብሮት ይቀጥላል ይላል። እንግዲህ ትንቢቱ ደርሷል ወይስ አልደረሰም፣ ለየትኛው ነው የሚቀርበው የሚለውን ሁላችሁም ታብሰለስሉታላችሁ ብዬ አስባለሁ። እኔ እንደ ውስንን መጽሐፉ እጅግ በጣም ሊነበብ ስፔሻሊ እዚህ አካባቢ ላይ ማጥናት ለሚፈልግ ሰው በጣም ሪኮመንድ የሚደረግ ነው። በጣም የተለፋበት ብዙ ሪፈር የተደረገ እንደሆነ የማያጠራጥር ነው። እንደ ውስንነት ብዬ እኔም ማነሳው ለምሳሌ
እንትኑ ይሄ ታላቁ ተቃርኖ የሚለው መጀመሪያ ሲያየው ማንም ሰው ምንድናቸው እነዚህ እነዚህ ታላቁ ተቃርኖ የሚባሉ እሱ በተለያዩ የአመታት ወይም በተለያዩ መሪዎች ኢትዮጵያን በመሩበት ወቅት የተከሰቱ ነገሮችን ነው የሚጠቅሰው እዛም እዚህ ነገር ግን መጨረሻ ላይ ሰመራይዝ አድርጎ ለማቅረብ በጣም ያስቸግራል ምንድናቸው እነዚህ ታላቁ ተቃርኖ የሚባሉም በኔ አረዳድ ማለት ነው በተቃራኒ የተረዳውም ሰው ካለ ሊኖር ይችላል ሐሳቡ በሚገባ ግልጽ ተደርጎ ቀርቧል የሚል ልምነት የለኝም እኔ ሌላው መጽሐፉ በጣም የስፔሊንግ ምናምን ስተቶች ብዙ የሉትበትም ነገር ግን አንዳንድ ጊዜ ትርጉሙ ሊለውጡ የሚችሉ የቃላት እንትን አንድ ሁለት ቦታ ተመልክቻለሁ ለምሳሌ ገጽ 77 ላይ ይሁንና አጼ ምኒልክ ከ1970ዎቹ ጀምሮ ይላል ይሄ የአመተ ምህረት እንትን ግድፈት ተመልክቻለሁ ሌላ ቦታ ደግሞ ስለ 1953ቱ የፈንቅለ መንግስት ሙከራ ሲጠቅስ ወደ ተሳካ መፈንቅለ መንግስት ብሎ ወዳልተሳካ ለማለት ይመስለኛል ገጽ 61 ላይ ደግሞ ሪቮልቪንግ የሚለውን ሮቪንግ ROVING ብሎ አቅርቦታል ሌላ ምናልባት የሱን ታሪክ ቀመስ ልቦለዶቹን የሚያደንቁ ሰዎች ይሄ በዚህ ጥናታዊ ወይም የምርምር ስራው ሊሰላቹ ይችላሉ የሚል ግምት አለኝ ምናልባት አካዳሚክ እንትን ላይ ወይም እዚህ ኤሪያ ላይ ኢንተረስትድ የሆኑ ሰዎች ካልሆኑ በእንትን ማን ነው ቀድም በጠቀስኩት የመንግስቱ ኃይለ ማርያም ላይ ያተኮረው መጽሐፍ እንደ የቄሳር እንባን ያነበቡ ወይም ደግሞ ሌሎችን ህንፍሽፍሽንም ያነበቡ ሰዎች ይሄኛው ልክ እንደዛ መስሏቸው ጓክተው የሚያነቡት ከሆነ ፒውርሊ የአካዳሚክ ስራ ስለሆነ ኢንተረስት ሊያጡበት ይችላሉ ዞሮ ዞሮ ግን ኮንትሪቢዩሽኑ ትልቅ ነው የሚለው በኋላ ሊጨመር ካለ ጨምራለሁ እሺ እናመሰግናለን ዳኒ ዳንኤል አቤት አለ ምትለው ያንተ ሳይ አይ ነው እኔ ቅድም እንዳልኩት ነው መጽሐፉን ስላላነበብኩት ምንም ነገር አልልም እሺ ጥሩ እንደሆነ አውቃለሁ ግን ለምን ለምን ተቋርጠኝ አንተ አቋራጭ መንገድ እሺ ቀጥል ስለ አካዳሚክ ነገር ስታወራ ስለሱ ብዙ ጊዜ ስትናገር ሁለት ነገር ብቻ ነው ማለት የምፈልገው እዚህ ጋር እንዲላል እዚህ ጋር እንዲላል የሚለው ነገር ገጽ 66 67 ላይ 68 ምናምን ላይ የሚለው ነገር ገጹ ምንም አያስፈልግም ጊዜ ከመውሰድ በስተቀር ማለት ነው በትህትና እዚህ ጋር እንዲላል እዚህ ጋር እንዲላል ቢባል ይበቃል አለ በዚህ አካዳሚክ ይሆናል በጣም ከዚህ ገጽ ከዚህ ገጽ ወይም እዚህ ላይ የሚለው ነገር እዚህ ጋር ብዙ አስፈላጊ ነው ብዬ ስለማላምን ነው አንደኛ ሁለተኛ እስጢፋኖስ የሚባል ልጅ ቅድም ዳዊት ጉልጥምት ምን እንደሆነ አላቅም ሲል እኔ መቅኒ ነው ብዬ ነበር ቦንማሮ ቢካዝ የአዋሽ የመጫሽ ፍሳሽ የአለት የተራሮችሽ የጉልጥምጥሚትሽ ፍላጭ ይላል ጸጋዬ ገብረ መድኅን እና ዝም ብዬ ሳስብ ማለት ነው ጉልጥምጥሚትሽ ፍላጭ የሚለው ነገር ቦንማሮ ነው ብዬ አስቤ ነበረ እና አሁን እስጢፋኖስ በነገረን መሰረት ሳስቻለሁኝ በጣም ለዚህም ይቅርታ ጠይቃለሁ ቁራጭ እንጨት ማለት ነው ጉልጥምት ማለት ብሎ ትርጉሙን ሼር አድርጎናል ቴንክ ዩ እስጢፋኖስ ከዛ ሌላ በቃ ፓርቲስፔት አላረግም መስማት ነው የምችለው ቴንክ ዩ እሺ ጥሩ እኔ ይሄ መጽሐፍ የዛሬ 4 አመት ተኩል ያነበብኩት የሱፍ አበባን እንደጨረስኩ ሰሞን ነበር ወደዛ የገባሁት በጣም የሚስብ አጻጻፍ ያለው ሰውዬ ነው እንደውም አንደኛው መጽሐፍ ላይ ቄሳርም ባላይ ነው መሰለኝ ከተስፋዬ ገብረአብና ከማጋን ያመሳስሉታል አንድ የሆነ ማላስታውሳቸው ሰውዬ ያመሳስሉታል የቋንቋው ኮማንዱ በጣም ከባድ ነው እንዴ የሱፍ አበባን እኔ ከግማሽ በላይ ስካልፍ ድረስ ታሪካዊ በታሪክ ላይ የተመሰረተ ፊክሽናል መሰለኝም ነበር በጣም ፕሪሳይስ እና ቪቪድ አድርጎ በደንብ ነገሮቹን ቀላቅሎ ከማስቀመጡ የተነሳ እንዳጋጣሚ ሰዎች ሲያወሩ ነው ግማሽ ላይ ያለው 185 ገጽ ይለኛል እዛ አካባቢ ላይ ያለው ነው የፊክሽን መሆኑን ያወቁት እና እኔን በደንብ ጥሩ አድርጎ ሸውዶኛል ማሳምኖኛል አብዛኞቹ ነገሮች ሂስቶሪክ ሬፈረንስ ላይ አድርጎ መጽሐፉ እንደተጠበቀ ሆኖ ይሄ ታላቁ ተቃርኖ
2000 ثلاثي نجر يوتا 2000 ذاتي نو عدل 2000 ذاتي نو مثلا يوتا مثلا 2000 ذاتي لاي بالو الجزيرة لاي بتنجر يزان جزيكا كينبر ورتش ثم تاكي نبرو تقامو كذا كتجنا نجرو جن أنستو يا الجزيرة لمرمر أنستو تالي ميلون كذا يفتم سامي شوارو تنش يزن يال مكنياتهم የመጽሐፉ ጥንቃቄ ያለው የሪፈረንስ ማት የሆነ የፒኤችዲ ዲዘርቴሽን አይነት ነገር ነው በደንብ ጊዜ ወስዶ ተወሰደበት ስለሆነ ወይም እየሰራው መጽሐፉን ወይ ነገሮችን ያያየ ወደዛ አቅጣጫ ቀይሮታል እንጂ ልክ እንደ ኢንስፓይሬሽን ፒክ አድርጎ ነው የሚለው ለሞተድ ይከብደኛል ምክንያቱም ባጭር ጊዜ ውስጥ ከዚህ በፊት ተነካክተው በማይታወቁ መልኩና በኮማንድ በሪፈረንስ በማጣቀስ ያመጣው በመሆኑ እሱ ለመቀበል ትንሽ ይከብደኛል ግን ሳክሰስፉል ነው ብዬ አስባለሁ መጽሐፉ ከሌሎች ጋር በፓራሌል አይዋለው ለምሳሌ ዳኒ ባለፈው በትንሹ የነካው የ ዶክተር ኃይሉ አራአያ መጽሐፍ አምስቱ ልመኞች የሚለው አይደል ርሱ ትክክለኛ አይደል ትክክለኛ አምስቱ ልመኞች ዳኒ በትሩን የታገርቦት ነበር አይ ቲንክ ወራት በፊት አውርተንበት ነበርና እሱ መጽሐፍ በኤራ ከፋፍሎ የሞከረውን አይነት እሳቸው ከልምዳቸው ከንባባቸው ብዙ ሳይቴሽን አይጠቅሱ በዛ ማድረጋቸው አንድ ፓራሌል አያለው ከዛ ደግሞ የካሜን ባሻገር የወቀቱ ስዩምም ልክ እንደዚህ አይነት ነገሮች ወጣ ያሉ ከአካዳሚክ የሚሰሙ በቴሌቪዥንም በፖለቲካ ክርክርም የማይሰሙ ነገሮችን ጨምሮ ያመጣበት ኮንትሮቨርሻል ቢሆንም አንዳንዶቹ ነገሮቹ ሁለት እሱን አያለው ግን ጠጋ የሚለው በእነዚህ ሁለት መጽሐፍትና በዘዴረታ የኤርትራ ጉዳይም ሆነ የቀዳማዊ ስላሴ መንግስት የሚለው መጽሐፍ በጣም በልምድ በነጽጽር በንባብ ኦቨርላፕ በተደረጉ በእነሱ መካከል ነው ማገኘ ይሄንን መጽሐፍና በጣም መስትሪድ በተለይ ደግሞ ለፖለቲከኞቹ ወይም ፖለቲከኛ እነን የሚሉ ወይም ናቹ ለሚባሉት አንድ ላይ ተሰብስቦ ተፈታቸው እንደ ፍልጠና ቢወስዱት በጣም ጥሩ ነው ይያስባሉ በተቃራኒ አንዳንድ ሰዎች እሱ ፋይል ያደረጋቸው መጽሐፍት ወይም ጽሁፎች ወይም ክርክሮች የተዛነፉና የተሳሳቱ ሂስቶሪክ ሬፈረንስ ስለሆኑ እንደ ሂስቶሪክ ሬፈረንሱን ወስዶ እዚ ናሬት ሲያደርገው እሱ ራሱ የተሳሳተ ድምዳሜ ውስጥ ገብቷል የሚል ትችቶችም ሲነገር ሰምቻለሁ በተለይ ካዛውንቶች ብዙ አዛውንቶች እዚ ነገር ላይ አንድ ሶስት ሰዎች ነግረውኛል ግን የነሱ የራሳቸው ኦፒኒየን ነው እየተቻለው ምክንያቱም ለኔ ነገሮችን በጥሩ ዳይቱ አስቀምጠው መልኩም እንኳን ጥልቅ ባይደልኝም በደም ፕሬፈረንሶቹን በአዲስ አስቀምጧል እንደውም አንድ ጊዜ ለጓደኛዬ ሰርግ የሆነ ውጭ ሀገር ሄጄ እንዳጋጣሚ ኑሮ ተመለስንበት አውሮፕላን ቢዝነስ ክላስ ነበር እየበረርኩ የነበርኩና ምግብ ፈልጌ ጥብስ ይሰጠኝ ብዬ ጠይቄ ወደ ሀገር ሲመለስ ጥብስ የለም ከሀገር ሲወጣ ነው እንጂ እንኳን ላንተ ለቪአይፒ ማልሰጠን ብለውኝ ሆስቴሶቹ ማን ነው ቪአይፒ ብዬ ስጠይቅ ለማመገርሳ ፊት ለፊት ተቀምጠው ነበር ያዛን ሰሞን ጥምቀት አካባቢ የቴዲ አፍሮ ኮንሰርት ተከለከለ ምናም ይባልበት በቃ የጦዘበት ሰዓት ላይ ነው እና ለማ ምናም ብዬ ጠይቄ እሱ መጻፍ ያነበኩ ነበር አውሮፕላን ላይ ሰጠዋቸው አቶ ለማ ጽፌ ለኢትዮጵያ እና ለርሶም ለነጽጽር ይጣቀማል ብዬ ሰለማ ምናም ብዬ ጽፌ ሰጥቼ አንድ ሁለት ሶስት ሰዓት ምናም ጆሮአቸውን አደምሟቸው በቃ በተለያየ ነገር ንትንስ አርጋቸው መጣው አይ ሆፕ አንብቦታል ብዬ አስባለሁ ላነባቸውም ይችላሉ ግን የነሱንም ወቅት ይሄ በተለይ 2009 ላይ ሲወጣ አንዳንዶቹ ሀብታሙ precisely predict ያረጋቸው ነገሮች to the exact detail happen ያደርጓሉ either በጣም ከባድ የሆነ ሬፈረንስ ስኪል አለው ወይ he's just a lucky guy በሚገር መልኩ predict አድርጎ አስቀምጧል ሌላ የቄሳር አብዮት ማን ነው የቄሳርን ባንና የሱፍ አበባንም ሲጽፍ ከተማ ምን ይወራ ነበር ይሄ መጽሐፍ የጻፈው በረከት ስሙ ነው ተብሎ ይወራ ነበር በተለይ ታላቁ ተቃርኖ ላይ በደም ሰዎች በቃ በረከት ነው ይሄን ነገር የጻፈው ይባላል የሰውየው ሚስጥራዊነት ማንነቱ አለመታወቅ እንደውም አብታሙ አለባቸው ራሱ የብር ስም ነው ይባል ነበር ኔዛን ሰሞን ድሪአዝ በሚለው ራሱ ይሄ እርካብና መንበር ሌሎች ሰዎች መጽሐፍት ይወጡም ስለነበር እንደዛ አይነት ሐሜት ከተማ ውስጥ ይሽከረከር ነበር ስለዚህ አሁን አጣርቶልናል እንግዲህ ያቶ በረከት ከእስር ቤት ጽፎ አይልኩ መጽሐፍ ስለዚህ እሳቸው እንዳልሆኑ አረጋግጠናል ማለት ነው ሌላ
عند علماء يو جلاجا عينت الدلال اللي بيجسوا له من قسم ثرابي ثرتو عند الكوثلشي لرجي ما متات عم ببو عم ببو عم ببو أتراك ما أتراك ما أتراك ما يهونا ساعات لا يفرمنت أدرجو بدون أقولشين باندي يتفاي مثل إني على دراسيو مكنياتو بعمتوست بتأم كباب بار كونسيبت على شو تنكاكي ميتا يكو مسافتن كونتينيس لياوتال كولد سدس جمبرو كونتينيس لياوتال لنا بتأم وي مانو بروسيسور بتأم فتان مهونا لبت እሱም ደግሞ የሱፋባባንም ሌሎችንም ሲጽፍ ኢታላቁ ተቃርኖ ላይ ነገሮቹን ይበልጥ ፈርመንት ያረገ እና ማቹር የማድረግ ድሉን ከፍ አርጎለታል ይያስባለው በታሪክ ሬፈረንስ ላይ አንዳንድ ፍርዶችን ይወስዳል እንደ ደራሲና እንደ አናሊሲስ ግምት መሰለኝ ሊሆን ይችላል ወይም ሊባላል ወደሚል መሄድ ነው እንጂ በጣም አሰርቲቭና ነው ፍተት ነው አልተፈታከለም ይያሉ እየፈረዱ መሄድ በጣም ከባድ ይመስለኛል እንደ ኢትዮጵያ ያለ በጣም ብዙ ኮምፕሌክስ ነገሮች ተተብትበው ላሉበት ሀገር ይሄ ይሄ ነው ብሎ ማስቀመጡ ትንሽ የሚከብድ ነገር ነው ባት ጥሩንም ትንሹንም ትተን አንድ በጣም አጨበጭብለት ነገር አንኮምፎርታብል ጥያቄዎችን ማንሳቱ በጣም ወድጄዋለሁ ለምሳሌ አጼ ሚኒሊክ ላይ የሚነሱ ጥያቄዎች አሉ አንኮምፎርታብል ናቸው ለዊቼቨር ሳይድ actually but emilik በኩል ሳይድ ያላል መሰለኝ ሰርክል ናቸው ፈጭፎ እየሳሰባቸው እጠርዘ የለም ከዳርስ ከዳር አይደለም ሰዎች በሁሉ ማክታጫ ስለሆነ አነሳው በደንብ አንስቶ አንኮምፎርታብል ቢሆን በዚ ነው ብሎ አስቀምጦታልና በሌሎች ደራሲዎች ባለመድ ነው መልኩ ለኢንካምበንቱ በዛን ወቅት ለነበረ በጣም ቪሸስ ነገሮች ይደረጋሉ በሚባልበት ብዙ ጭቅጭቅ በነበረበት ሰዓት ላይ እና እሳት መነበረበት ሰዓት ሰው በሚገደልበት በሚሞትበት እሳት ያሁኑን እሳት ያቀጠቀጥኩ አይደለም ድብን ባለ ሰዓት ውስጥ የሚገርም አይነት አናሊሲስ ሰጥቷል ድፍረቱን አደንቅለታለሁ በነበረበት ሰዓት ላይ ቁጭ አድርጎ ማስቀመጡ ጥሩ ነው ወደዚህም አምጥቷል በተለይ ያሁን ይሄ አሁን የኛ ትውልድ ብዙ ስለማናቅ ዋለልኝ ማን ነው ማለት ይቀላምዷል ለሰውዬ ወይስ በትክክል ነው ጻፎ የሚለው ድረስ የምንሄድ ሰዎች እነሱንም ድረስ ኳስቲን የማረግ ድፍረቱ ጥሩ ነው ሁሉንም ባንድ ነው ያጨዳቸው ለማንም ዝም አላለም መጠየቅ ሲፈልግ ሁሉንም አንድ ላይ ነው ጥርግ አርጎ ያስቀመጠው ኢሃዲግንም ሲተቸው ደርግንም ሲያስቀምጥ መርሲለስ ስለነበረ እሱ ጥሩ ነው ላለው ግን አንኮምፎርታብል ጥያቄዎች አሁንም ቢሆን ባለው ኮንቴክስት መጠየቅ አለበት ምክንያቱም እኔ ታላቁ ተቋርኖ የገባኝ ያሉትን ችግሮች ሳንረዳ ፖቴንሻል ይያልን እጃችን ላይ የመጡ ድሎችን ቤዚክ ጥያቄዎችና ቤዚክ ችግሮቹን ሳንግባባይም ሳንነጋገር አንዱ ባንዱ ላይ የተደራረበ እንደ ሴዲመንተሪ ሮክ ለመፍታት ስለከበደን መስለኝ ተቃርኖ ፊት ለፊት ላይ ያለው ካለን ፖቴንሻል አንጻር አይቶታል ብዬ አስባለሁ ኦሊኖል ይሄ ነው ቤቱ ሪሴት አድርጋለሁኝ ቀድም ዳንኤል ኮውን ማን ነው ጉልጥምት ነው ትንሽ ከዲክሽነሪ ላይ ያለውን ባነብ ይሻለኛል ስለ ጉልጥምት ማለት በመሬት ውስጥ ያለ ደረቅ የእንጨት ቅሬታ መሬት ውስጥ ተቆርጦ ያልወጣ እታች የሚሄድ የጉቶ አካባቢ ያለ ነገር እንደማለት ነው ተቆርጦ የቀረ ማለት እንጨት ነው በሚል ፋንድ ማስተካከል ፈልጋለሁ ወይ ኳሊፋይ ማድረግ ፈልጋለሁ ይሄ ኢትዮጵያ ቡክ ፎረም ነው የኛን ጥሩ ሰዓት ላይ ጨርሰናል የኛን ሐሳባችሁን እጃችሁን ያወጣችሁ መሳተፍ ትችላላችሁ ይሄ ፎረም መደበኛ ሰዎች የተለያየ ነገር የሚያዩበት ፕላትፎርም ነው የአሁን ስድስተኛ ወራችን አልፈናል እና መደበኛ ሰዎች ነን ምንም አይነት የአካዳሚክ ወይ ጽሑፍ ኦቶሪቲ የለንም ሲታወቀልን ክፍት ነው መድረኩ ጥያቄዎቻችሁን እና አስተያየታችሁን መጻፍ ትችላላችሁ ይሄን ያለው ሰው እስኪገባ አንድ እሺ ዳኒና አንተ ያላችሁት ላይ ትንሽ ሪፍሌክት ለማድረግ ነው ዳኒ ያለው ላይ ያው ኦፍ ኮርስ ቦሪንግ ከሆነ ለተወው ይችላል ገጹን መጠክስበት ምናልባት አንድ ሰው ሪፈር ማድረግ የሚፈልግ ከሆነ
ከሚላ አንጻር ነው እሱን ማስተካከል ይቻላል። ሌላው ማህደር አንተ ያልከው በተወሰነ መንገድ የሆነ ሴንስ ይሰጣል። ይሄ 2008 ላይ የተባለው እንዴት በዚህ ፍጥነት ውስጥ እኔም አንተ ባልከው መንገድ ነው የምረዳው። ምናልባት መጽሐፉ ቀድሞ ሪሰርች ሲደረግ የነበረና ያ 2008 ላይ የተከሰተው ነገር ይበልጥ ያፋጠነው ይመስለኛል የሚል እምነት ነው ያለኝ። ኦፍ ኮርስ በ2008 ላይ የተፈጠረን ነገር አይቶ 2009 ላይ ይሄን ማሳተም በጣም የሙሉ ጊዜ ጸሐፊ ለሆነ ሰው ራሱ የሚከብድ ይመስለኛል ከጥልቀቱ እና ከአወዛጋቢነቱ አንጻር ማለት ነው። ሌላው ይሄ በበረከት የብዕር ስም ነው የሚለው እኔ በ100% ላረጋግጥልህ እችላለሁ። ኢትስ ሪል ፐርሰን ነው ሴንስም የሚሰጥ አይደለም። ልክ አንተም ቀደም እንዳልከው እስር ቤት ሆኖ እነዚህ መጽሐፍቶች ጻፈ እንደማለት ነው። በደንብ የብዕር ስምም አይደለም በእርግጠኝነት መናገር ይችላል እነዚህን ሪፍሌክት ለማድረግ ነው። እሺ ወንድም ስሻ እንኳን ደህና መጣ ቀጥላል። ሌሎችም ሰዎች ሐሳብ ካላችሁ ጥያቄ ተቃውሞ ማብራሪያ ብቅ እንድትሉ እንጋብዛለን። ወንድም ስሻ እሺ አመሰግናለሁ። እንዴት አመሻችሁ? አመሻሻችን ሊበላሽ መሰለኝ። በጣም ኤኮ ያደርጋል ጭዝ ይላል እየተቀዳን ባልሆነ። አሁን እስቲ ወጣ ተበለስ አሁን ይሻላል። ኦኬ ኢርፎን ላይ ይሻላል አፍቾ። ኦኬ አሁን ከሪቪውርስ የተጨማሪ ማንሳት ያለብኝ ላንሳና ከዛ በኋላ እኔ ሌላ ሐሳቤን ለመግለጽ ሰዓት ካለኝ እጨምራለሁ። የመጽሐፉ ላይ አንድ በጣም ቅር ያለኝ ነገር አለ። ጠቅላላ ኢትዮጵያን ሀገረ መንግስት ግንባታ ምስረታ ያለ የሚተርክበት መንገድ የኢሃዲግ ይዞት የመጣውን የመቶ ዓመት ታሪክ አክሴፕት አድርጎ ነው ማለት ኮንሰፕቱን ስናየው አክሴፕት አድርጎ ነው። ስለዚህ ሚሊክ ብሔረ መንግስት ማታ ሀገረ መንግስት ምስረታን ጀመሩ ሌሎች ለመቀጠል ሞከሩ ወይ እንዲገጠማቸው ሚል ነው አካሄዱ። ይሄ በራሱ እንደ አንድ ነጻ ሰው ወይም እንትን ምንድነው ገለልተኛ ሆኖ እንደሚጽፍ ሰው አክሴፕተብል አይደለም። ፖለቲሻን መሆን አለበት። ነጻ ገለልተኛ ሰው ከሆነ ሐሳብ ገለልተኛ ነኝ ያል ማለት ነው በያጋጣሚ ጽሑፎች ውስጥ ማገለልተኛ ሰው ኢሃዲግ መቶ ዓመት ስላሉ ኢትዮጵያን የመቶ ዓመት ባለ ታሪክ አድርጎ ማቅረብ ተገቢ አይደለም። ቢኮዝ አካዳሚካሊም በሌሎችም ማስፈንትኖች መነሻዎች ኢትዮጵያ የመቶ ዓመት ታሪክ የሚለውን ማይቀበሉ ማንቀበል ስላለን ማለት ነው። የመጀመሪያው ይሄ ነው። ከዚህ የተነሳ አሁን ግንባታ ተብሎ የሚካሄደው ትርክት የልጅ ኢያሱንም የኃይለ ሥላሴንም ከዛ በኋላ ያሉትንም አጋጣሚዎች በዚህ ምክንያት የሆነ ነገር ሲስት ይታያል። አንድ ይሄንም ነጥብ ለማንሳት ነው። ሁለተኛ ይሄ ከሀገር ከሚለው በታች ያሉት ብሔር ጎሳ እንደዚህ የሚለው ላይ ለማገናኘት የሚሞክርበት ይሄ ሶፍት ፓርቱ ወይም ምንድነው የሶፍት ፓርቱ የሀገር ሶፍት ፓርት እና አካላዊ ፓርት ብሎ የሚለያቸውን የሀገር ማንነት መሬት ነው አንዱ ድንበር ነው ከዛ ህዝብ ነው ፊዚካሉ። ህዝብና መሬትን ለማስረዳት ሲሞክር ይሄ ሚሊክ ወርታች ሄዱና የሚለውን ምስቲል ቀድም ባልነው መልኩ ይሄዳል። ህዝብ የሚለውን ያልተሳሰርንበትን ምክንያት ነው ለማስረዳት ይሞክረው። ለምሳሌ ፍቅሬ ቶሎሳን ይጠቅሳል ሌሎችን መረራንም አሰፋ ጃለታንም እየጠቀሰ ታሪኩ በዚህ ምክንያት መስፋፋት ነው በዚህ ምክንያት ቀኝ ግዛት ነው ይያለ የሚሄደው ነገር አለ። እና ያንዳንዱ ህዝብ ማንነቱንም ደሞ ሲቀልጽ ለምሳሌ ቋንቋ ድንበር ሲፈጥር ምን ይሆናል ሚል የሆነ ትንሽ አንኮምፎርታብል የሚሆን ነገር አይል አለኝ። አሁን ይሄንን በጀነራላይዝ ሳብ ለመስጠት ነው እንጂ ከተፈቀደልኝ 3 4 ደቂቃ ወሳኝ ጉዳዮችን ልጨምር ይግልኝ ጨምርና እንዘጋዋለን ይሻላል። ኦኬ ምንድነው አንድ የትምርት ኢትዮጵያ ትምርት ስርዓት ላይ መላልሶም እሱም ተቆም ያደረገ ግን ትርጉሙን ማይረዳው ነው ወይስ አይረዳው አልፎ
ነው ሚል የትምርት ስርዓታችን ኢትዮጵያን እንደ አዲስ ላስተምር ብሎ ኢምፖርትድ የትምርት ስርዓት ነው ይላል። ሀገር በቀል ዕውቀቶችን ቸል ብሏል የትምርት ስርዓታችን ዘመናዊነት ብለን የራሳችን ጥለን ነው ይላል። ከዛ ኋላ ግን ያንዳንዱን ቃላቱ ንድፈ ሐሳቦቹን ቲዮሪዎቹን እናም በሙሉ የሚያመጣው ደግሞ ከውጪ ነው። ይሄንን እንዴት ለማስተረቅ እንዳልሞከረ አልገባኝም። ቢኮዝ ለምሳሌ ኢምፓየር እና ንጉሰ ነገስት የሚለውን አብሮ መጥቀስ እንደሌለበት ጥሩ ተረድቶታል። ያን የተረዳበትን ያህል ግን ንጉሰ ነገስት በአዲስ መንፈስ በሀገረኛ በኢትዮጵያኛ ማንነት በኢትዮጵያ ማንነት ከሮም ማንነት ለይተን መረዳት ያለብንን ከተረዳ ይቀር ወርታች ዝቅ ብሎ ንጉሰ ነገስት ማለት ምንድነው? በነገስታት ላይ የነገሰ ነው። ሶ ከታች ያሉት ነገስታት እነማን ናቸው? እንዴት የሚለውን ብዙ ዝርዝር አልሄደበትም። ንጉሰ ነገስትና ኢምፓየር ይለያያል። ሶ ኢምፓየር የሚላቸው ስርዓቶችን ኢትዮጵያ ውስጥ ጋር እንደምሳሌ አንወስድም። ስለዚህ ሶፍቱና ፊዚካሉ ቀድም ያለው የኢትዮጵያ ማንነት ፊዚካሉ ቴሪቶሪያልና የህዝቡ ማንነትን ሳንረዳው ተስፋፋ ምን ሆነ ምን ነው ልንተነተና እንችልም ይላል። ግን ንጉሰ ነገስት የሚለውን ግን ደሞ አልተረዳው ይሁን ወያል ማስረዳትም አልቻለም። ይሄ አንድ ማለት ኢትዮጵያን ራስዋን ማንነቷን በራስዋ ዕውቀት በራስዋ ቃላት በራስዋ ስርዓቶች ባህሎች ትውፊቶች ለመረዳትና ለማስረዳት መቸገሩን ያሳያል። ከዛ ኋላ ምናልባት የቅድም ካነሳውት ጋር የሚያያዘው ይሄ ብሔር ጎሳ ሀገር የሚሉት ሶስቱን እንዴት እንደሚተሳሰርም ለመግለጽ የሞከረበት መንገድ በርግጥ ሪፈር ነው ያደረገው ሌሎቹን በተለይ ፍቅሬ ቶሎሳን በዋናነት ተክሳል። ከዛ ሌሎቹን ይጨምራል። እሱ የፍቅሬ ቶሎሳ ላይ ጥሩ ጥያቄዎች አንስቷል። ፍቅሬ ቶሎሳ የዘረዘሩትን አንትሮፖሎጂካል አይነት አስተታዎች ከዛ በኋላ ግን በተግባር ምን ማለት ነው? ለምሳሌ ቋንቋ የማንነት መገለጫ ሊሆን ይችላል አይችልም የሚል ሁለት ሐሳብ ያቀርብና ቋንቋ ግን ድንበር እስከማካለል ድረስ እስከ አንድ ሀገር ነው ኦሮሚያ ለምሳሌ ይባል ሀገር ድሮም ነበርና ሰፋጃለታ እንዳሉት የኦሮሚያ ድንበር የተሰመረው በቋንቋ ነው ግን ይሄ ደግሞ ሊሆን አይችልም ይላል ዜን ዋት። ስለዚህ መስፋፋት አይደለም የሚለውን አብሮ ማምጣት ነበረበት። ወይም ኦሮሚያ ቅኝ ገዛች ኦሮሚያን ቅኝ ገዛች አቢሲኒያ የሚለውን እናሰፋጃለታ ሐሳብ አልመለሰም። ቋንቋ ኦሮሚኛ የኦሮሞ መለያ አይደለም because ወሎ ሌላ አለ ቦረና ሌላ አለ። አማርኛ የአማራ ነገድ መለያ መሆን አይችልም because በስሩ በጎሳ ነው አክቹአሊ የሚለውት ፍቅሬ ቶሎሳ አማራን ጎሳ ይሉና ከስር ነገዶች አሉ ይላሉ። ቴክኒካሊ የግዝ ምንጮችን ወይም የኪዳነ ወልድ ክፍሌን መዛግብት እና ይሄ አስኬድም ነገድ ነው ከላይ ጎሳ ከስር ነው ያለው። በኦሮምኛም ቋንቋ አነጋገር ደግሞ ጎሳ ማለት ዘር ማለት ነው። ጎሳ ዘር ነው ከታች መሆን ያለበት ከላይ ነው ነገድ። እና አሁን አማራ ነገድ ካልም በኋላ ንጉሰ ነገስቱ የነገድ የአማራ ነገድ የበላይ ይሆናል። የአማራ ንጉስ ከንጉሰ ነገስት ስር ይሆናል። ከአማራ ንጉስ ስር የበታቾች ሆኑ ነዋሪ ነሞረት ምናም የሚሉት እሳቸው ፍቅሬ ቶሎሳም በኋላም ሀብታውም የተወሰነ ነገድ ይያለ የሚከፋፍላቸው ጎሳ ስር የሚሉት እነሱ ደግሞ ወደ ጎጥ ወይም ወደ ሌላ ወደ ጎሳ መውረድ ይችላሉ ማለት ነው። ይሄንን በአንድ የሚያስተሳስር ምንድነው የሚለው ላይ አሁንም በቂ መልስ አይሰጥም ወይም ያልፈዋል ጥያቄ በደንብ እንዳልመለስ እንዳለበት ሳይረዳ። ልክ ይሄን ሁሉ ነገር እንወስድና ሚኒሊክ የተናገሯቸው ንግግሮች ከመስፋፋት ከምንነት ወይ ከሀገር መስረታ ጋር አያይዞ ለመተንተን የሚሞክርበት መንገድ ሀገር አስፍቼ ሰጣሁ ብለው ለልጅ ያሱ ተዛዝ ይሰጣሉ። አስፋፍቼ ሰጣሁ ማለት ምን ማለት ነው? ነባሩን ነው አዲስ ነው የሚሉ ያው ምን ማለት ነው? ያው ያንዳንዱ መብራራት ስላለበት በዚህ ውስጥ በአካዳሚሽያኖቹም በፖለቲከኞቹም በጣም ትልቅ ክብርና ዝና ያለውን ለአውሮፓ ለጀርመን የጻፉትን ደብዳቤ ግን ጭራሽ አይጠቅሰውም። እኔ ከተሳስቼ ካልሆነ ደግሞ በሚኒሊክ ማንነት ውስጥ አንድ ትልቅ ትኩረት ሊፈሰጠው የሚገባው ደብዳቤ ጉዳይ ለአውሮፓ የጻፉት ደብዳቤ ነው።
አውሮፓዎች አፍሪካን ስክራምብል ሊከፋፈሉት ሲወስኑ እኔማ ያባቶች ይግዛት ከዚህ እስከዚህ ነው ያሉ ይሄዱበት ርቀት ከነጭ አባይ እስከ ህንዱቂያኖስ እስከ ኤርትራ ቀይ ባህር እስከ አታች እስከ ኡጋንዳ ይሄዱበትን ዝርዝር በደንብ አብራርተው ጽፈዋል። ያን ያብራሩበትን አንድ ቦታ ይጠቅሱ። ያባቶች ይርስት ብለው በዝርዝር ያስቀመጡትን ካልጠቀሰ ምን ማለት ነው? ተስፋፉ ሚለው ወይም ቀኝ ሊገዙ ሄደው ሚለው ጋር ወይም ማስታረቅ ስላልቻለ አልፎታል ማለት ነው። ወይም ደብዳቤውን አላመነው እኔ ደግሞ ሊያምነው ግዴታ ነው because የትኛው አካዳሚሽያን ይሄን ደብዳቤ ሲቀበል አላየው። ይሄ ደብዳቤ በትክክል ፋክት ነው ለአውሮፓ ሚሊክራታቸው ጻፉት ነው። ናልባት አስመሮም ለገሰ እንትን ቅዠት ነው ራሱ ጥቁር ቀኝ ገዢ የመሆን ስሜት ያለው ደብዳቤ ነው ሚል ጽፈዋል። ግን አፍተር ኦል እሱ ደግሞ በሌላ በርግጥ እሱ ላይ ደግሞ አሁን ቀድም ያልኩ ሰው ብሄር ጎሳ ምን ነው ደግሞ እዚህ ጋር መልስ የሚሰጥ ነገር አለው። ጎሳ ብሄር ሚለው ላይ አለመግባባታችን ከውጪ ኢምፖርት ዲሆነው ትራይብ ክላን ምናም ሚለውን አመተን ኢትዮጵያ ስለመተርጎም መሞከራችን ኦሮሞ እንላለን ከኦሮሞ ስር ማንንም የጫቱ ለማ ምናም ያልን ዘረዝራል። ቱለማና ኦሮሞ ያባትና የልጅ ወዘተ ግንኙነት አላቸው። ይሄ ሪሌሽን ባይ ኢትሰልፍ እንደ አንድ ኢንቲቲ ያቆማቸዋል። ዘን የጁጋ ስንሄድ ጎንደር ላይ የኦሮሞ ንጉስና ንጉሰ ነገስት እናገኛለን። ምን ነበር ሪሌሽናቸው ብለን ማብራራት አልቻለም because ኢትዮጵያዊ የውቀት ስርዓት ስለሌለ የትምርት ስርዓት ስለሌለ ውቀታችን ሁሉ ኢምፖርትድ ስለሆነ እና ይሄንን የሆነ ቦታ እንትይልና ያገኘውና ቫልዩ እንዳለው ይረዳና ጠቆም ያረጋል ከዛ ይሸሸዋል። በአጠቃላይ በዚህ መልክ ይሄ ለምሳሌ ቀድም ያልኩት እስከ ኡጋንዳ የሚሄደው ወይስ ከሶማሊያ እስከ ሞቃዲሾ የሚሄደውን ኢትዮጵያ ነባሪ አባቶች ይርስት የሚሏቸው ነገሮች ለማስረዳት ቤዚክ ነበር። ይሄ የህዝብ ብሄር ጎሳ የሚለው ማስረዳት ቤዚክ ነበር። በሆነ ቀን የ15ኛ ክፍለ ዘመን የ13ኛ ክፍለ ዘመን ላይ ሞቃዲሾ የገበረችበት ታሪክ ወይም ኡጋንዳ አብራ ተሳሰረችበት ስርዓት ከነበረ ያልተረዳ ነው ማይም ወደ ኋላ ሄደን የኢትዮጵያን ባህል ትውፊት ድጋሚ ለኢትዮጵያ ማንነት መገለጫ ኢትዮጵያ ስርዓተ መንግስት መገለጫ ማብራራት አለብን እንጂ በአሁን በተባለው ብሔረ መንግስት ግንባታ ወይም ሀገረ መንግስት መስረታ እየተባለ ልክ አዲስ የምትመሰረት የመቶ ዓመት ታሪክ ያላት የሚለውን በጣም አጽንቶ ይሄድ አይነት ይመስላል። ሶ መጽሐፉ ላይ ይሄ ከትምርቱ ከውጪ መምጣቱና ከመቶ ዓመት ታሪክ መነሳቱ እኔ በአጠቃላይ ቅር ብሎኛል። መጽሐፉ ግን እንደተባለው ግን ለፖለቲካ ውቀት ላይ ፖለቲካ ላይ አክቲቭ ለሆነ ሰው ለፖለቲከኛ ብቻ ሳይሆን ፖለቲካ ላይ አክቲቭ ለሆነ ሰው ግን ኢቭን ዲቤተብል ነው። ቁጭ ብሎ ራሱ ያንዳንዱ ቃላ ለመተንተን ለመተርጎም ስለመወከረም ወቅታዊ ጉዳዮችንም የኢህአዴግን ፖለቲካ ከዛ ፊት የነበሩትንም ጉድለቶቹንም የነቀሰ ለማውጣት ስለመወከረ ዛሬ መፍትሄን እንፈልግ ለኢትዮጵያ ብንል ቁጭ ብለን ልንወያይበት ምንችል ጥሩ ልፋት የተለፋበት መጽሐፍ ነው ብዬ አስባለሁ። ከነ ጉድለቶቹ ጉድለቶቹ ግን ቤዚክ ናቸው። አመሰግናለሁ። በጣም ጥሩ ወንድም ፍሻ ሜቢ እዚህ ጋር ሁለት ፖይንት ነው መጨመር ፈልገው። የዛን ሰሞን ተረጋግቶ ላነበበ ሰው ወይም ላነበቡ ሰዎች በሆነ መልኩ ትልቅ ዌቭ ነበረው መጽሐፉና ሀገረ መንግስትና ኔሽን ቢልዲንግ እና ስቴት ፎርሜሽን የሚባሉ ነገሮችን በተደጋጋሚ ቃሉ በመለመዱና በመነገሩ በብዛት የተጠቀማቸው እሱ ይመስለኛል። እኔ ካለኝ ንባብና ከልምዴ ማለት ነው ልሳሳት ይችላሉ። በሱም ይሄ አዲስ ወግ ላይ የነበሩ ውይይቶች በተለይ እነ ዶክተር ሰሚር ዩሱፍ የመሳሰሉት በተደጋጋሚ ጠቅሱት ነበረ እንደ አዲስ ኮንሴፕት እና ለዛ ለዲስከሽኑ እና በወቅቱ ለነበረው ዲስከሽን እና አሁንም ምንድን ይሄ የእርቅና ምናምን ኮሚሽኑ የተቋቋመው ሌሎች ላይ የራሱ አስተዋጽኦ ያርጋል ብዬ አስባለሁ። ሳብሊምናሊ የሆነ አይነት ኮንትሪቢሽን አለው ብዬ አስባለሁ። አንድ ሁለተኛ ይሄ መቶ ዓመት ያልከው በጣም ኢምፖርታንት ነው፣ ግን አስቀምጧል እነዚህ አራት ነጥቦች ላይ ተመርኩዤ ነው ምነሳው። ዳዊት መጀመሪያ ላይ ትንሽ ጠቀስ አድርጎት ስላለፈ ማለት ነው። የ87 ህገ መንግስታችን ግን አሁን እየተጠቀምን ያለው ህገ መንግስታችን ግን
87 በኋላ ያለችውን ኢትዮጵያ ሪኮግናይዝ ያደረጋት በመልካም ፈቃድ የመጣች ስለሆነ ሂስቶሪክ ካልቸራል ሊንግዊስቲክ ኦልድ አዘር ሬፈረንሶችን ሲፈልግ ያመጣው ይሆናል እንጂ ለህዝብ ለማነሳሳት ለግብር ለጦርነት ለመሳሰሉት ያነሳ ይሆናል እንጂ አዘ ስቴት ፎርሜሽን ሪኮግናይዝ ያደረገው እንደውም ተገጥሞ እንደተሰፉ ነው የሚታየው። ተነጥለው ተለያይተው የተገናኙ ሀገራት ማን ነው የተለያዩ ክልሎች ሳይሆኑ የነበሩ ግን በዚህ ገመንግስ የተሰፉ ናቸው። በጣም ኮምፕሌክስ ኮንሴፕት ነው ለኔ ራሱ እስካሁን አርቲኩሌት ለማድረግ ይከብደኛል። እና አማራ፣ ትግራይ፣ ኦሮሚያ፣ ቤንሻንጉል የመሳሰሉት በዛን ወቅት የነበሩት ሰዎች ህገ መንግስቱን ያረቀቁት የመሩት ሰዎች በፈለጉት በተረዱትና ይሁን ባሉት ኦርደር እና ቲንኪንግ መተው እርስ በርሳቸው እንደ ሌጎ ተገጣጠሙ ነው የሚለውና ኢት ሪኮግናይዝ ዘም አዝ ፍሪ ስቴትስ ነው የሚያስባቸውና ይሄንንም በትንሽ መልኩ ነካ ነካ አርጎታል። ሜቢ እነሱን ፖይንት ስላላነሳዋቸው ነው ማለት ነው። ስቲፋኖስ 17 ይሰማል? ቀጥል። እሺ፣ አመሰግናለሁ። እኔ እንኳ ብዙ አልናገርም፣ ጥቂት ሀሳቦችን ብቻ ለመስጠት ነው። ይሄ መጽሐፍ እንደወጣ ብዙ ውይይቶች አስታውሳለሁ። ፌስቡክ አካባቢም ብዙ ሰዎች ሪቪው አድርገውት ነበር። አይ ቲንክ ምንድን ነው ሀብታሙ እንደሰማሁት በቅርብ የሚያውቁ ሰዎች እንደሚናገሩት እንደሰማሁት ከሆነ በ1984 ወይም 85 አካባቢ ከአዲስ አበባ ዩኒቨርሲቲ በፖለቲካል ሳይንስ ግራጁዌት ያደረገ 84 ወይም 85 ከዛ በመቀሌ ዩኒቨርሲቲ አስተማሪ የሆነ ሰው ነው ነበር። እንግዲህ ምናልባት አሁን መጽሐፉ ብዙ የአካደሚክ ቅርጽ ያለው መጽሐፍ ነው። በቅርጽ ደረጃ ሞር አካደሚክ ነው የሚመስለው። የአካደሚክ ጃርገኖች ያሉት ብዙ አካደሚካዊ ውይይቶችን ያነሳ እና ደግሞም የማይለቀው ፕሮፓጋንዳም ደግሞ አለበት። ለአቶ መለስ ያለው ፍቅር ለኢህአዴግ በብዙ እንዲሁም ደግሞ ለኢህአዴግ ያለው ስሱነት የተነሳበትን ተቃርኖ ከማሳየት በላይ ተንጠልጥሎ የቀረው እንደ አካደሚክ ጽሁፍም ወይም ሊነግረ እንደፈለገው ታሪክ ሊተርከው እንደፈለገው ታሪክ መድረሻው ያደረገው መጨረሻ ያደረገው ነገር በወቅቱ በ2008 ጀምሮ የተቀሰቀሰውን አመፅ የአመፁ ውጤት ላይ ነው የተንጠለጠለው። በእነዚህ በአራት ቅድም ስለሽ የጠቀሳቸው አራቱ ሴናሪዎቹ ላይ ነው የሚያርፈው። ይሄ ካልሆነ አገሪቱ ይህን ትሆናለች፣ ይሄ ካልሆነ ይሄ ይሆናል። ስለዚህ ሞር ልባችን ማረፍ ያለበት የሚወደውን የኢህአዴግን ሜንቴን ተደርጎ እንዲቀጥል የመፈለግ ያንን የሚያመለክት ትልቅ ባያዝ ያለበት ጽሁፍ እንደሆነ ነው የምረዳው እኔ። በአጠቃላይ ግን ተቃርኖዎቹን ቅድም ማህደርም እንደጠቀስከው ተቃርኖዎቹ ለሀገር ግንባታና ለሀገር ምስረታ የሚኖራቸውን ጠቀሜታ በረጅሙ ዲስከስ እንዲያደርግ ወይም ለውይይት እንዲያነሳሳ ነበር የሚጠበቀው። ከመጽሐፉን የምጠብቀው ነገር አይ ቲንክ የሀብታሙ የሀገር ግንባታ አተያይ የሚነሳው ከዚህ ከግራ ፖለቲክስ በተለይ ከዚህ ኢህአዴግም ከቀዳው ከነ ስታሊን የሀገር ግንባታ የሀገር ምስረታ አተያይ አኳያ ነው። ስለዚህ ሞር በጣም ፎከስ ሆኖ እና ፕሮፓጋንዳ ሆኖ እንዲቀጥል የሚፈልገው ነገር የዚህ የኢህአዴግ ይዞት የመጣውን ናሬቲቭ የማስቀጠል ነገር ነው ብዬ ነው ማምነው እኔ። ይሄን ለማለት ነው። በጣም አመሰግናለሁ። የግሌ አተያይ ነው። ታንክ ዩ። እሺ ስቲፋኖስ፣ ያ ሁላችንም የግል አስተያየት ነው የምንሰጠው። በማንኛውም እሺ፣ ፍሳ ቀጥል። ፍሳ ቀጥል። ይሰማል ያልኩት ስለ እሺ ወይ ሌሎቻችሁ ይሰማል? ይሰማል፣ ይሰማል። እሺ ፍሳ ቀጥል፣ አለበለዚያ ወጣ ገባ በል እንደ ጥብስ። እስከዛ ለዳዊት እድል ሰጠዋለሁ ሌላ ነጥብ አነሳለሁ ብሎ ስላሰበ ፍሳ ወርዳሃለሁ ወደ ታች ተመልሰናል።
እሺ ዳይት እና ስለዚህ ተጨማሪ ነጥብ ካላችሁ አጠር አርጋችሁ እንጨርስ። ዛሬ 4 ሰዓት ማለት 3 ሰዓት 55 ላይ ነው የምንዘጋው። አንተ ሄደ ዳይት ባክ። እሺ ስለሺ እሺ መጣ ዳይት ቀጥል። ይሰማል? አትሰማል? ቀጥል። አዎ እሺ። አሁን መጨረሻ ላይ ስቴፋኖስ ካነሳው ልጀምርና ሜቢ ይሄ ልክነቱን የሚያጎላው የመለስ ፋውንዴሽን ዌብሳይት ላይ ካሉት ሪሶርሶች አሁን አፕዴት ካደረጉት አላውቅም፣ ግን የነበረው አንድ እንትን ሪሰርች ፔፐር የእሱ ብቻ ነበር አስታውሳለሁ። የነሱ የመለስ ፋውንዴሽን እንትን ዌብሳይት ላይ እና እሱም ስላለ ሜቢ ልክ የመሆኑ ነገር በዛ ልክ እንትን ይታይ ለማለት ነው። የማሳት የፈለጉት ጋር ወንድም ስሻ ያነሳቸው ነገሮች ላይ ትንሽ ያልተስማሙኝ ነገሮች አሉ። አንደኛ የመቶ ዓመት ታሪክ የተባለውን ነገር ያስቀመጠበት መንገድ እንደተባለው ኢህአዲጋዊ በሆነ መነጽር ሳይሆን የዘመነ ኢትዮጵያ መሰረት፣ እንዲሁም እሱ እኮ ቅድም ስንለው የነበረውን የተቃርኖ ውጤትም አንዱ ይሄ የረጅም ዓመት ስልጣኔ አሮጌ ሀገር መሆኑ የረጅም ዓመት የስልጣኔ ታሪክ ያለው ብሎ እንዲሁም እስከ አክሱም ድረስ ሄዶ ከሌሎች ሀገራት ጋር የነበረውን እንትን ያሳይና የዘመን ክፍፍሉ ላይ ሲመጣ ነው። ዘመን ክፍፍሉ ላይ ዘመናዊ የሚባለው ወይ አንድ ዘመናዊ ሀገር በተለይ ደግሞ እንደ ኢትዮጵያ ያለች ብዙ ብሔሮችን ያቀፈች ሀገር ማሟላት ያለባቸው ነገሮች ምንድን ናቸው ተብሎ ሲታሰብ፣ ከዛ እሱን ያሟላችው በአጼ ምኒልክ ዘመን የሚል ነው እና የዘመናዊ ሀገር ምስረታ ለሰም ማይካድ ጉዳዮች አሁን የሉዓላዊነት ጉዳይ በነበረው በዛ ስርዓት በዚህ ምኒልክ በሰሩት መንገድ ሪኮግኒዝ የተደረገ ነገር አልነበረም። ምክንያቱም ድንበር ባለፈው የቡላቶቪች መጻፊያ ቅድም ያነሳሁት ለዛ ነበር። ኢትዮጵያ ድንበር በስትክክል የተሰላ መሬቱ ነው። ይሄ ንጉሳውያን ሲሄዱ በዜና መዋዕል ላይ የሚጻፉት የተጓዙበት ቦታ ሳይሆን አክቹሊ ማፕ የተደረገ ከሌሎች ሀገራት ጋር ይሄ አንዱ እንትን አንድ ሀገር አንድ ሀገር ለመሆን ከሚያስፈልጉት ነገሮች መካከል አሁን የሉዓላዊነት ጉዳይ እና ሪኮግኒሽንም ጭምር ነው። በሌሎች ሀገራት ላይ ልክ እንደ አንድ ኢንቲቲ መታወቅ የሚለው ላይ ነው እና እሱን ሪኮግኒስ ያደረገችው በአጼ ምኒልክ ጊዜ ነው የሚለው ደግሞ የታሪክ አቅ ደግሞ ምንም ኢህአዴግ ስላለው ውሸት የሚሆን ወይ ደግሞ እነመለስ የመቶ ዓመት ታሪክ ነው ስላለ የዓለም በሚሉት መነጽር ስለሆነ ውሸት የሚሆን ነገር አይመስለኝም። አሁን ያለውን ቅርጽ የያዝ ነው በአጼ ምኒልክ ጊዜ ነው። ቅድም ለምሳሌ ከሁሌ ከዚህ ስነጋገር ወንድም ስሻ ተደጋጋሚ የታነሳው ነገር አለ። የደቡብ ጉዳይ ሲነሳ በአጼ ዮሐንስ ጊዜ ሄደ ወይ ደግሞ በአጼ ቴዎድሮስ ጊዜ ሄደ አንድ ወላይታ ውስጥ ያለ ሰውዬ ንጉስ ማን ነው ብትለው አጼ ዮሐንስ ወይ ደግሞ አጼ ቴዎድሮስ አይልህም። ቅድም ያ ምኒልክ ማን ነው አሏቸው ያልኩት የጠቀስኩት ለዛ ነው። ሄደው በቃ እንትን በመጥፎ የሚታይ አይደለም እሱ የሚለው ስትራክቸራል ነው። ከስትራክቸሩ አንጻር ማን ሀብታሙ ባየበት መነጽር አጼ ምኒልክ በጊዜያቸው በነበረው መዋቅር እሳቸው እንኳን ላይክ ፐርሰናሊ ምኒልክ የሚባል ሰው ባይሆን እንኳን ላይክ ሊፈጠር ያስገድድ ነበር ኢትዮጵያ ወታ። ምክንያቱም ከውጭ ከሀገር ውስጥ ብቻ ሳይሆን ከውጭ የነበሩ ጫናዎች ነበሩ። ለምሳሌ ይሄ ደቡባዊ ግዛቱን ማስፋቱ ላይ እንግሊዛውያን ቀድሞ ቢደርሱ ኖሮ አሁን ይሄ እንዲሁም እንደዛ ማለት ተሞክሮም ነበረ። ይሄ አካባቢ ለማየት በሚል የደቡቡን ግዛት እንግሊዛውያን ቀድሞ ይዘው ቢሆን ኖሮ ወይ ሌሎቹም ቦታዎች ከአጼ ምኒልክ ከመድረሳቸው በፊት የኢትዮጵያ አሁን ያለው ቅርጽ እንደዚህ አይዝም ነበር የሚል ነው። ሁለተኛ ደግሞ የትምህርት ጉዳይ የተነሳው እንዲሁም እሱ ይሄ ያልሰራውም ችግሩ ብሎ የትምህርት ስርዓቱ አንደኛ ችግሩ ብሎ እንግሊዘኛ መሆኑ ነው። ሁለተኛ ደግሞ የአውሮፓውያን የትምህርት ስርዓት የእነሱ መዋቅራዊ ችግር የወለደው ነው። ያ ማለት አንድ የእንግሊዝ ወይ ደግሞ አሜሪካ ምንትን ቢል ትምህርታቸው የሚቀርጹት ወይ ታሪክ እንትናቸውንም እይታቸውንም ምኑንም የሚቀርጹት ከእነሱ ካላቸው ችግር አንጻር ነው። ምክንያቱም ለኢትዮጵያ ተብሎ ስፔሲፊክሊ እንትን የሚደረግ የለም እና መጽሐፉ ላይ የተጠቀሱ እኛም በምናምኑ ደግሞ ይሄ ልዩ የሚባለው ጉዳይ እኛ በምናስበው ሳይሆን በሌላ በዛኛው በተቃራኒ በዛኛው ሳይድ ለየት ያለ እንትን አለብን። የሀገረ መንግስት ምስረታው ላይም ከዛ ፊት ያለን ታሪክ ላይም ትንሽ ለየት ይላል። ኢትዮጵያ ኬዝ እንዳልኩት ነው፣ ስልጣን የነበረበት ሀገር ነው። በአንድም በሌላ ጊዜ ሲያስገብር ሲሰፋ ሲጠብ የነበረ ሀገር ነው እና በዚህ መልኩ የተቀመጠ ስለሆነ የራስ መፍትሄ ማወለድ አለብን ሲል እንዲሁም ትምህርት ስርዓቱ ይሄ እንዲሁም ቅድም ያልኩት ለምሳሌ አጼ ኃይለ ስላሴ የወቀሰበት ምክንያትም እሱ ነው። ቢሮክራቲክ የሆነ እንትን ብቻ አገልጋይ ብቻ እንዲያወጣ የታሰበ የትምህርት ፖሊሲ ተከትለው ነው ሄዱት ይላል እና ይሄ የአገር በቀል ትምህርቱ ምናምን ቢሆን
የሆነ በጣም ደጋግሚ ደጋግሚ ይያለው we have to accept the fact that የሆነ የዛይነት የትምርት ስርዓት አልነበረን የሆነ እንትን በሚል ለክ ለዘመናዊ ችግር ወይ ደግሞ አሁን ሌላለው ለክ ዘመናዊ ያወጣው ያመጣው ችግር ለዛም ይበቃ መፍትሄ የለን በቃ ለክ ምንም በማያከራክሩ ሁኔታ የኢትዮጵያ ሀገር ትምርት ሃይማኖት ተኮር ነው ሃይማኖት ተኮር ነው ለክ አጼ ምኒልክ 1900 ላይ መተው ትምርት ቤት በስርዓት ቋንቋና ሌሎች የትምርት አይነቶች የሚሰጡበት እስኪደረግ ድረስ ቅርጽ የሌለው በቤተ ክህነትና በመስጊድ አካባቢ ያለ በጣም ምናልባት አንተ እንደ ሪኮመንዴሽን ያይለ ገብርኤል ዳኘን ባህልና ትምህርት በኢትዮጵያ የሚል መጽሐፍ ሚቢ ብታነበው እንትን ይላልና ከዚህ ቅርጽ ይወጣ ይሄ ላይክ ኢቭን ሙያም ያስተምር ትምህርት እሱ እንደውም ያይለ ገብርኤል መጽሐፉ ላይ እንደውም ይሄ አካባቢ ትምህርት ካሉ ለምስተቀር ከእርሻ ጀምሮ የሚያቀብለው መፍትሄ የለም ሶ አሁን ይሄን ችግር አሁን ዘመናዊ ኢትዮጵያ የገባችበት 1900 ላይ ከሌሎች ከአውሮፓ ኤክስፖዠርም ከ ኢምፔሪያሊዝም ጋር ከሌሎች ጋር ለመጣ ኤክስፖዠር ተመጣጣኝ ለክ ግብረ መልስ መስጠት የሚችል የትምህርት ስርዓት የለንም አውሮፓዎቹ ይዘው ሲመጡ እንደውም እሱ መጻ አንድ ቦታ ላይ የስልጣኔ እንትን ምንድነው የስልጣኔ ክፍተት ነው እንጂ የጦር ነው የነጭነት ጉዳይ አይደለም ብሎ ሲያወራ ሸዋ ላይ ማን ነው ነሳለ ስላሴ እንትን እንግሊዞቹ ማረሻና መሳሪያ ሲጧቸው ማረሻ ለክ እንትኖች ምናምን ማረሻ ማሽኖችና እንትኖች በርዳታ መጥቶላቸው እንደስጦታ አንድም ሰው ለክ ዞር ብሎ ያየው የለም ማረሻዎቹን ሁሉ መሳሪያውን ሲከፋፈሉ ነበርና ለክ በዚህ መንገድ ይሄ ችግርንም ዘመንም ትራንሰንድ የሚያደርግ ምንድነው አገር በቀል የሆነ የውቀት እንትን የለንም ለክ ከዚህ ፊትም ስለሌላ መጻፍ ስናወራ ስለ ሐሳሳ ስናወራ እንዳልኩት መሆን መኮረጅ ካለበት ቅርጹ ይዘቱ ሊሆን ይችላል ወይ ደግሞ አሚን ቅርጹ ሊሆን ይችላል ዘይቤው ሊሆን ይችላል የሚሰጥበት እንትን የሚልበት አክቹአሊ ግን ሄዶ ለክ የአገር በቀሌ በመዳኒቱም ይባል ሁሌ በሚባል ስነፈለኩም በምንም ቅርጽ ከሌለው ዕቀት ለክ ቅርጽ ከሌለው መሻገር ካልቻለ ዕቀት መሆኑን ያቆማል ሶ እሱ መጽሐፉ ላይም ሲል የነበረው ለዘመናዊ ኢትዮጵያ የሆነ መፍትሄ አሁን ከታሪክ አጻጻፍ ጀምሮ በእንግሊዝኛ ይጻፋል ወይ ደግሞ ሚያዘው እንትን የአቲአይ ከእንትን አንጻር ላይ ከሆነ ኢትዮጵያ አይደለም ዴፊኒሽኑም የታሪክ ትርጓሜ ምናይበት መነጽር የአውሮፓ ነውና እሱ መምጣት አለበት ነው የናሰፋ ጃለታለም አንተ ፍቅሬ ቶሎሳን የሚያነሳው እንዲህ አይነት ትርክቶች አሉ ያሁን የፍቅሬ ቶሎሳን ብሎ እንደም የሚሞግትበት ፖይንት አለ ይሄን ብሏል ይሄን ባለማለቱ ግን ይሄ እንትኑ ትርጓሜ ሰራም ይላል የናሰፋ ጃለታን እንትን ላይክ እንደዚህ ይባላል ብሎ አይይቶች አሰፋ ጃለታም ብቻ አይደለም ኢትዮጵያ የሆነ ይሄ ምንድነው በጣም ኢሴንሻሊስት የሆነ ቪው ይሄ እሱንም ያነሳል የኢትዮጵያ ችግር የሚፈታው በምን መንገድ ነው አሃዳይ መሆን አለበት የሚለው ኃይል አለ አይ ፌደራሊዝም ነው መፍትሄው የሚል አለ ከዛ ደግሞ አይ ጭራሽ ኢትዮጵያዊነት የተጫነብን ነገር ስለሆነ አሽከንጥረን ጣለው የሚለው አለና እሱን ምናልባት ቮይስ እንትን ክርክሩ ሊሆን የሚችለው መድረክ ሊሰጠው አይገባም ከሆነ አላቀም ግን ከዛ የተለየ ነገር መጻፉ ላይ ምንድነው ያያዩ አይመስለኝም ነው እሷን ለማመለስ ሪአክት ላርግ አጠር አርገ ሪአክት አርክ ለፍሳ ድል በስተስላልም እሺ አመሰግናለሁ ይሄ ማለት ዳዊት የነሳቸው ፖይንቶች አንድ ምኒልክ የጻፉትን ደብዳቤ አሁን አንተም ካላወቀው ሜንሽን አድርግ እንጂ ሚኒሊክ ያንዳንዱን የአባቶች ርስት ይያሉ የሚጠቅሷቸው ስቴቶች እስከ ካርቱም ይሄዳል እስከ ነጭ አባይን ተከትሎ እስከ ኡጋንዳ ይሄዳል ኬንያን አካቶ ሩዋንዳን አካቶ እስከ ሞቃዲሾ ቀይ ባህር ያው ጅቡቲ አትጠየቅም አርጎ ነው እስከ ኤርትራም ይሄዳው እነዚህ ነገሮች ሚኒሊክ የቅኝ ገዥነት ምኞት ተጭኗቸው ተናገሩት ብለህ ካላስረዳኸኝ በቀር ይሄ ደብዳቤ በሀብታሙ መጠቀስና ወይ ዲስኳሊፋይ የሚደረግበት እንድናስመረውም የሆነ ተተችቶ መታለፍ ነበረበት እንጂ ዝም ብሎ ተስፋ ፋሚሊክ አገረ መንግስት መሰረተ በሚኒሊክ የሚባለውን መያዙን አሁንም እኔ እንደ ችግር ነው የምወስደው ከዛ ውጪ አሁንም ይሄ አንተ ቡላቶቪች ላይ ምጠቅሰህ ወደ ከፋ ቱርካና አካባቢ የተነሳ ያልከው ሚሊክናን አያቁትም ወይ ሞላይታ ቢሄድ እናም ያልከው ስቲል ያገረ መንግስት ምንነት
በምንድን የተረዳ ነው የሚለው ጥያቄ እኮ ነው እሱ። ያ ማለት ኢትዮጵያዊ ውቀት የለንም የሚለው እኮ ነው የሚያስረዳ። አጭር ነገር ላስረዳ ለምሳሌ ማለት ይሄንን ግልጽ ለማድረግ ከዚህ በፊት አንድ ጉዳይ ላይ ስናወራም ዲሞክራሲ ፌል ያደረገ ነው ዌስተርን ሐሳቦች ፌል ያደረጉ ምንድነው ውቀት ምንድነው ሰው ምንድነው ሀገር ሚል እንደ አዲስ ያነሱ ነው። አሁን እሱም ሀብታሙ የሚያነሳቸው ሐሳቦች ላይ ለምሳሌ ሀገር ማለት ዜግነት ማለት ተብሎ በጣም የሆነ ኢንዲቪዱዋሊስት የሆነ ከዛ ኋላ አንድ ሰው አሜሪካ ለመሄድ የሆነ ዶላር ብቻ ይዞ መሄድ የሚጠበቅበት እዛ ሄደህ መራጭ መሆን ዜጋ መሆን በጣም እንትን የሆነ ምንድነው ሲምፕል የተለየ አታችመንት የሌለህ በግልህም ተወስነው ያን ስታሟላ ደግሞ መብት የሆነ አይነት የሀገር ባለቤትነት ስርዓት ነው ዌስተርኖቹ እየተከተሉ ያለ። ያ ደግሞ ወደኛ ሀገር ሲመጣ እሱም ሊያስረዳው ያልቻለው የብሔራዊ ስሜት አለ። ኢትዮጵያ ሲባል ሁሉም በጣም ስሜት ተጭኖት ለኢትዮጵያ እስከመሞት የሚደርስበትን ሐሳብ እና ያለን አክቹአሊ ይሄ መቼ ተፈጠረው የሚለው እንዳለ ሆኖ ግን ይሄን ማስረዳት ያልቻለው እሱ ኢትዮጵያ ከሚለው በፊት ሀገር የሚባል ንጉሰ ነገስት ስሙ ማንንም ይሁን ዮሐንስም ኢሊክም ኃይለ ስላሴም ጉዳዩ አይደለም ማንንም ኦሮሞም ደቡብም ማንንም ብትል ጉዳዩ አይደለም። የመጀመሪያ ሀገር አለኝ ብሎ ያስባል። ፖለቲከኞች አውሮፓ ተምሮ የመጡ ፖለቲከኞች ኢትዮጵያ እንደከፋፈሏትና እንዳስረዷት አይደለም። እነሱ ሳያስረዱን በፊት እኮ እኛ ራሳችን ነበርን የትኛውንም 3000 ዓመት ምን ማለት ምንም ነበርን ቀጡ ሁሉ ነበርን ማለት እንትን አይደለም ሞራል አይደለም ማውራው ሐሳቢን ሳሟላ ከተረዳችሁኝ ያላቀም። ከዛ ኋላ ግን ቀድም ያልኩት የሃይራርኪው ሰው ቤተሰብ ጎሳ ነገድ እስከ ንጉሰ ነገስት የሚሄደውን ሃይራርኪ ነው እንጂ ሀገር የሚያረጋው ሀገርን ሀገር የሚያረጋው ያ ሃይራርኪ ያ ትስስር ነው እንጂ አንድ ሰው የጎሳ መሪውን ካወቀ እንበል አንድ የጎራጌ ሰባት ቤት ውስጥ የነሞር የቻሃ ወይም አንድ የምሁር ቤት ከሰባቱ አንዱ ወይ ሶዶው የሶዶውን መሪ ማወቅ ነው የሚጠበቅበት የምሁሩን መሪን ማወቅ የሚጠበቅበት አንድ የጉራጌ ሰው ጉራጌ ኢትዮጵያዊ ለመባል የግድ ንጉሰ ነገስቱ ማወቅ አይጠበቅበትም በነበረን ማንነት። አንድ የከፋ ሰው ወይ የሶማሌ ሰው የሚጠበቅበት የሶማሌን ጎሳ የኢሳን ወይም የጎዴን ጎሳ መሪ ነው ማወቅ የሚጠበቅበት እንጂ ሚሊክ የሚባል ማወቅ አይጠበቅበትም። ከዛ ኋላ ሃይራርኪ እየጨመራት ፖዚሽንህ እየጨመረ ሲሄድ ጎሳ መሪ ስትሆን ስለ ነገድህ እና ከዛ በላይ ስላለው ነገር ቢኮዝ ዲሴንትራላይዝድ ነው ሳምሃው ዲፈረንት ነው ኢትዮጵያ ኔቸር ፌደራልም ኮንፌደራልም ማንለው ራሱ ይቻላል። ለምሳሌ ሚሊክ ደብዳቤ ሲጽፉ በእንትና ማን ነው በራስ ጎበና ወደ የሀገር ስከፉ ዘመቻውን ሲያካሂዱ መሬትህና ስልጣንህ በእጅህ ነው ለማከለኛ ሚሊክ በአመት አንዴት ገብራለህ የሚለው አጅ ይዘው ነው ራስ ጎበናም ወልደ ጊዮርጊስም ሌሎችም እየዞሩ በሰላም ለማስገበር ሲሞክሩ የነበረ። አሁንም ስቲል ይሄን ማስገበር የሚለው አማርኛም ጥያቄ ውስጥ ሆኖ ማለት ነው። ስለዚህ መሬትና ርስትህ በእጅህ ነው በአመት አንዴት ገብራለህ የሚለው እሳቸው ያመጡት አይደለም ከጥንትም ያለ ነው። አገን አሁን ልጅ ያሱ ራሱ በኋላ ኢዚ አረጉት መንግስትን መንግስትን አመራርን ኢዚ አርገውት አስመስለውት ፌል ያረጉትም ኢዚ ስላስመሰሉት ነው የሚል ሀብታሙ ገልጿል። ክርስትናና እስልምና በኢያሱ ጊዜ አይደለም በሰላም እንደሚኖሩ ኤክስፔክት የሚደረገው። ኢያሱ እስልምናን ቤተ መንግስት አካባቢ ሰላማዊ ሪሌሽን እንዲፈጠር አርገው ያቀረበበት መንገድ በኢያሱ አልተጀመረም። ሶሎሞኒክ 700 ዓመት ከዛ በፊት ቆይ አንዴ ከዛ በፊት እንደዛ ይሆነበት ላይክ የክርስቲያና ላይክ በነበረው ተጽኖ እስልምና ላይክ ወይ ደግሞ ሙስሊሙ ማህበረሰብ ለቤተ መንግስትም በመንግስትም ደረጃ አክኖሌጅ ተደርጎ ልጅ ኢያሱ ሲወርዱ ከቀረበበት ላይክ 10 ምናምን እንደውም ስና 9 ነው የሚለው የነንተና 14 ክስ አለ 12 ነው ምናምኑ ክስ ለምን ከሙስሊሙ ጋር ተወዳጁ ነው ቆይ አንዴ ልጨርስ እና እንደዚህ የተጀመረ አሁን ቁም ነገሩ ጎረቤት እስልምና ሙስሊምና ክርስቲያን ለምን ተጎራበቱ አይደለም ክርክ ወይ ደግሞ ጎረቤት ሆነው ለምን እንትን እንደ ጥላት አልተያዩም አይደለም እና ያ ያገረ መንግስትም የብሔረ መንግስት ግንባታም ጉዳይ
የጎረቤቶች የህዝቦች ስራ አይደለም የመንግስት ፖሊሲና የመንግስት የአገዛዝ ባህሪ ነው በአገዛዝ ባህሪ ላይክ ወደ ምንድን ነው ወደ ንግስናው ባይቀርብ እንዲያው አክኖሌጅ ማረጉ ላይክ እሳቸውም ሲሉ የነበሩት ቁስ ነው ለያሱ እሱም ሆኑ አዲስ ታሪክ ነው ላይክ ምንም እኮ ከዛ በፊት ይቀር እንዲው ዝም ብሎ አሁን በሚባለው ቅድም ያልኩት ነገር ይሄ ነው የይዘትና የፍሬ ነገር ጉዳይ ነው ኢትዮጵያ ውስጥ ሙስሊሞች አሉ ብሎ አክኖሌጅ ማረግና ሙስሊሞች እንዴት ትሪት ይደረጋሉ የሚለው ክርክር የተለያየ ነው አንተ እንዳልከው ደግሞ ሁሉንም ግዛት እንትን ተብሎ ሁሉንም ግዛት ላይ ምኒልክ በሄዱበት ልክ በደብዳቤ ያለቀ ጉዳይ አይደለም እሳቸው አይከዱትም ወይ ደግሞ እሳቸው ምንድነው አዝማቾችም ሌሎችም አይከዱም ምኒልክ ደግሞ እንትን አንድ ሰው የጎሳ መሪ ኢትዮጵያ ለማለት እነኝ ማለት ምኒልክ ማወቅ አለበት ማለት አሁን ያወራነ ለነው ስለ ንጉሱ ባህሪ ፐር ወይ ልክ በጊዜው ስለ ንግስና አንተናቸው ዓለም ስለሰማው ስላልሰማው ሳይሆን አሁን ኢትዮጵያ ብለን ለክ ኢትዮጵያ ይናቹ ብለን ይሄ ኢትዮጵያን አሁን አንተ የምትለው ናሬቲቭ ምን ነግራቸው ህዝቦች ምኒልክ ዝም ብሎ ተራ ሰው ቆስላ ስለሆነ አይደል የግዛቱ ባለቤት ነው የምኒልክ ኢትዮጵያ ካለ ማለት አለበት ሶ ምኒልክን በስም ስላ ባያቅም አንድ ሰው ኢትዮጵያዊ መሆን እሱ ሌላ ክርክር ነው ኢትዮጵያዊ ነው ወይ ከተባለ የምኒልክ ኢትዮጵያ ካል አይደለም ነው በዛ ሰዓት ካላወቋቸው ቀድም ያልኩት እሱ ነው ደርሰው የምኒልክን አገዛዝ ካልገበሩ የምኒልክ የግዛት አካል ካልሆኑ እንዴት ነው ኢትዮጵያ ላይክ አሁን ያለው ኢትዮጵያ ቅርጽ ካልሆነ እንዴት ነው ኢትዮጵያ የሚሆነው ከዚህ ፊትም የነበረው ምኒልክ አባቴ የሚሉት በአባቶች ዘመን ነበሩ የሚሉት ደግሞ 16ኛው ክፍለ ዘመን ማነው እነ መስፍን ወልደ ማርያምም ካርታ ጠቅሰውላ እንትን ይላሉ ካርታ ጠቅሰው ምናምን እስከዚህ ድረስ እስከ ከምባታ ድረስ የነበረው እነ ማነው ስማቸው ናም ደጽዮን ምናምን ይመጡ ነበር የሚል ክርክር አነሳሉና የዛ ጊዜ ሲመጡት ከዚህ በተለየ መንገድ ነው ወይ እሱ ነው ክርክሩ ላይክ አሁን የኔም ፖይንት ወይ መጻፉም ፖይንት እነዚህ ሰዎች እንደተባለው በኢትዮጵያ እንትን ላይክ በኢትዮጵያ ተከሻ ብቻ አይደለም ዓለም የተሰራው ላይክ የሌሎችን ፐርስፔክቲቭ ለኛ ወስደን አገሮች እንዴት ነው የሚያዩን እኛም ራሳችን እንደምናየው ላይክ እኛ ራሳችንን በመስተዋት እንደምናየው አይደለም ሌሎች የሚያዩ ላይክ እሱ ማለት ነው ፖይንት ይሄ እሺ እንደተባለው እንዳላሳጥር የሰው ሰዓት ለመጣ አዎ በተረፈ ተደዋላችሁ ታወራላችሁ እናንተ ግን ደምድም ወንድም ትሻ አጭር ነገር ወሎስት ለሶሎሞኒክ ዳይናስቲም ቅርብ ነው ለህዝቡም ለምኑም ግን ሙስሊም መሪዎች አሉ ሲምፕል እናቃለን የነበረው የፈተናዎች ምናምን ሌላ ጉዳይ ሆኖ ማለት ነው ዳሞት መንግስት የሚባል ኢትዮጵያ የንጉሰ ነገስት መንግስት ነበር ኢትዮጵያ ታሪክ ውስጥ ዳሞት የሚባል መንግስት ወራሽ የሆነው አሁን ወላይታ ነው ወላይታ የዳሞት መንግስት ወራሽ ነው ለማለት ሚሊክ ተስፋፊ ነው ማለት አይቻለም ዳሞት ቀድሞ ጀምሮ የኢትዮጵያ ንጉሰ ነገስት መንግስት ውስጥ ይኖር ለማለት ጂኦግራፊካሊ በትስስርም ሃይራርኪ ምንም ብንል ሆሪዞንታልም ፓራላልም ብንል ዳሞት ወላይታ ንጉሰ ነገስት ነበር ካልን እዛው ጋር የሚሊክ ተስፋፊነት ይቆማል ማለት ተመሳሳይ ኬስ ብዙ ቦታ እናይዳለን ባጭሩ ኢትዮጵያን ምንረዳበት መንገድ ስርዓተ ትምርቱ የሰጠን ዌስተርናይዝድ ካሪኩለም ነው ቃላቱም ኮንሰፕቱም ቲዮሪውም ሁሉ ብዙ ነገር አበላሽቶብናል ስለዚህ ዳዊትም ብዙ ነገር እንትን ያልከው ሚስ ያረከው አሁንም እሱ ላይ ድጋሚ እንዳትሳሳት እንደው ማለት ጀስት ሪኮመንዴሽን ነው አክቹዋሊ አልተሳሳትኩ ማለት መብት ነው ያ ሀገር በቀል እውቀት ምንም ሊሚት የለውም ኢትዮጵያን 3000 አመት አይደለም ከዛ በላይ ያኖረው እውቀት ነው ምንም ሊሚት ምንም ጉድለት የለበትም ኢትዮጵያኒዝም የሚባለው አይዲያ የሚመነጨው ከኢትዮጵያ ነው ዛላ ፊሎሶፊ ይሆናል የሥርዓተ መንግስት ማንነት ይሆናል ይሄ ሥርዓተ መንግስት ምንለው ያስተዳደር ሥርዓት ፍትህ ያለበት ሰላም ያለበት ደስተኛ ህይወት ለዜጎች ደስተኛ ህይወት የሚሰጠውን ምንነት ሁሉ የሚመሰረተው በሀገር በቀል ዕውቀት ላይ ነው ሶ ከዚህ አንፃር ነው እንግዲህ እንደተባለው ሌላ ጊዜ እንትን ላልና አመሰግናለሁ በጣም ጥሩ ፍሳ ፍሳ ምን ነው ወጣ ገባ እሺ አንተ እስክትመለስ ወንድም ተሻነሳውን ሐሳብ ስማማለው ፓርሻሊ አንድ ነገር እንደዚህ ክርክሮች በተለይ በዛን ወቅት ስለነበሩ ክርክሮች ያለ ክፍተት እኔ ሶስት ነገሮችን ይስታል ብዬ ደሞ ከራከራለሁ አንደኛው ጊዜን ነው ለአንድ ኢንፎርሜሽን አንድ ያለን ነገር ለመንገር ያለ ጊዜ ሰፊ ነው ሚሊክ ሞታው
ያልሰማ ሰው አለ በተለያየ ምክንያት ስለዚህ ኢንፍራስትራክቸር ክፍተት ስለነበረ ታይም አንድ ራፍ የሆነ ፋክተር ነው የኮሙኒኬሽን ታይም ቴክኖሎጂ ጋር ብሮ ምን ማለት ሁለተኛ ፖፑሌሽን የፖፑሌሽን ቁጥር ሁሉም እንዳሻው ነው የሚጠቀመው ለአድዋ ሲሆን ይጦዛል ለመገዳደል ሲሆን ያንሳል ለገዳይ ሲሆን የሞተበት ይጨምራል እንዲህ አይነት ነገር ስላል ይሄ ፖፑሌሽንን አንደርስታንዲንግ በጣም ኢምፖርት ሌላ ደግሞ የተሰፈረበትና ያልተሰፈረበት ቦታውን ግዛት ተስፋፋ ይሄ ነገር መጣ ሲባል ሜቢ ምናወራው አንድ ቦታዎች ሜቢ ንፋስ ስልክ ላፍቶ ክፍለ ከተማ ላይ ያክሉ ይችላሉ በነበራቸው ፖፑሌሽን እና በነበራቸው ነጥብና ይሄን ሌየርስ አንዳንዴ ብንከተው ጥሩ ነው ብዙ ጊዜ አፕታውም ላይ ይሄ የስፓሻል ኮንሴፕቱ አልመጣም የሀገረ መንግስት መስፋትና መጥበብ ሲል ዛር ኤርትራ ስትነሳ ጅቡቲ ስትገባ ምን ሲል በጣም የአሜባ ቅርጽ ያለው የተፈፋ የወረደ የተነሳ የሚሄድ አይነት ነገር ይመስላል አምቢሽኑ ቀደም አሁን ድምትሻ እንዳልከው ለምሳሌ ያባቶቼ ብሎ እስከ ቱርካናና እስከ ካርቱም ኔሰሰርሊ ያ ነው ማለት አይደለም አምቢሽንም ሊሆን ይችላል 40 ይሸብራል ኢየሩሳሌም የሚባላል ነበር ለቴድሮስና እነዚህን ፖይንቶች ለመጨመር ነው ፍሳ ቀጥል ኢንቫይት ተደርጋል አለበለዚያ ጊዜያችንን ትበላል እሺ ፍሳን በኋላ ከመጣ 3 ደቂቃ ነው ምሰጥ እንግዲህ 4 ደቂቃ ሰጣለሁ ማሳረጋችሁ ካለ ነጥብ ካላችሁ ዳኒ የምትለው ከሌለ አድማጭ ላይም ብላል እንቷለን ስለዚህ ዳዊት ወንድም ትሻ እሺ ለከተለ አው ከተለ አንድ 3 ማጠቃለያ ነጥቦችን እንትላለሁ ከዛ በፊት ማህደር ቅድም ስጠቀስ ይሄ ስቴት ፎርሜሽን እና ኔሽን ቢልዲንግን በማስረዳት በኩል አይ ቲንክ ፕሮፌሰር መስፍን ወልደማርያም የትኛው መጽሐፋቸው ላይ እንደሆነ አሁን ትዝባይለኝም እሳቸውም እነዚህን ኮንሰፕቶች ለማስረዳት የጣሩባቸው አጋጣሚዎች አሉ። ምናልባት መክሸፍ እንደኢትዮጵያ ኦኬ አው መክሸፍ ቴንክ ዩ እዛ ላይ የራሳቸውን ጥረት ያደርጋሉ በማብራራት በኩል ሀብታሙ ምናልባት ፖፑላራይዝ አርጎት ሊሆን ይችላል ሚል ግምት አለኝ እሳቸውም ሌሎችም የተከሷቸው ሰዎች ሊኖሩ ይችላሉ ስቲፋኖስ ጥሩ አታይ ነው ያነሳው አይ ሪስፔክት የሱን አመለካከቱን ግን ፕሮፓጋንዳና ምሁራዊ እንትን የተደባለቀ ነው ይላል ከዛ ደግሞ እሱን ሲያብራራ ለሃዲግ ያለው ስሱነት ለመለስ ያለው ፍቅር ይላል ነገር ግን ይሄን በማሳያነት አልገለጸውም ከመጻፍ ውስጥ እዚህ የትኛው ጋር ነው የተገለጸው የሚለው እንትና አላለም ዳዊትም ደግሞ ይሄንን ሐሳብ ስትደግፈው አንድ የሆነ የመለስ ዜናዊ ፋውንዴሽን ዌብሳይት ላይ የተጠቀሰ ብቻኛ ብለ ሶ ዘ አሰርሽን ሜድ ባይ ስቴፋኖስ ትክክል ነው ሚል አይነት ነገር አይቻለው ይሄ ትንሽ ግልጽ አይደለም በደንብ ይብራራ ጥሩ ነበር ወንድም ሲሻው ሁሉ ጊዜ በተደጋጋሚ ውይይቶች ላይ ስናያቸው ባለፈው ሪኮመንድ ያረካት መጽሐፍ ነበርች ያገር በቀል ዕቀት ላይ የምታነሳው እንት በጣም ኢንተረስቲንግ ነው እንዴት ነው እሱ መተግበር የሚቻለው የሚለው ራሱን የቻለ ክርክር የሚያስነሳ ነው የኔ ማጠቃለያ ሐሳብ መጽሐፉ እጅግ በጣም ጠቃሚ ነው ቅድም እንዳልኩት እዚ ኤሪያ ላይ ፍላጎት ያላችሁ ሰዎች ቢያነቡት ብዙ ነገሮችን ያነሳሉ ጉድለቶቹም እንደተጠበቁ ሆኖ ማለት ነው ወደፊት ልክ ዛሬ ብዙ እንዳከራከረን እንዳወያየን ወደፊትም ብዙ ተጨማሪ ውይይቶችን ይጋብዛል በዚህ ስፔሻሊ በስቴት ፎርሜሽን እና ኔሽን ቢልዲንግ ላይ የሚል ግምት አለኝ የኔ ፐርሰናል ምርጫዬ ሀብታሙ ሲጽፍ አፕሪሼት ማረገውና በጣም በተመስጦ ቅድም ማህደር ስትጠቅሰው እንደነበረው ይሄ ታሪክ ቀመስ ልቦለዶቹ በጣም የበለጠ ይዋጡለታል እና እሱ ላይ ይቀጥል በጣም ኢንተረስቲንግ ይሆናል ወደፊት በጣም በርካታ መጻፍትን ለማበርከት የሚችልበት አቅም ላይ እና እምቅ ችሎታ ያለው ይመስለኛል ወደፊት መጻፎቹን ለማንበብ ፐርሰናሊ ጓጓለው ይለው አመሰግናለሁ ያለው ማህደር ይለው አሎ አሎ ኦኬ ማነው መጨረሻ ያወራው እኔ ነኝ ስለዚህ ዳይ ስለዚህ ኦኬ ከዳይ በፊት ግን እኔ አሁን ያው ብዙ ማለት ብዬ ነበር ግን ዳይ ቅድም ስላነሳውን ብዬ ነው አሁን መጨረሻ ላይ ስለዚህ ያነሳው ነገር የት ጋ ነው ሱስ ልብ አለው የተባለው
ስለተባሉት ፓርቲ ምን ሰው ስስልባለው ያስባለው ምንድነው የሚለው ነገር በእናያው ጥሩ ነበር እኔም ስላላነበኩት አላቀውም እንደዛ ነው ይማረን ለማለት ስለማይቻል ማለት ነው ዳዊት እንዳልከው ግን የሆነ ፋውንዴሽን ምናምን ዌብሳይት ላይ እሱን ተክሶት ከነበረ ስስብለት እንዳለ የሚያሳይ አይደል ይሳሳታሉ ልክ እንደማንም ሰይጣን እንኳን መጽሐፍ ቅዱስ ይጠቅሳል የሚባለው ማለት ነው ሳያስበው ታስቡት እዛ ውስጥ አስገብቶ ካልሆነ በስተቀር ብዬ ነው ይሄ አንደኛው ነው ሁለተኛው አቶ ማህደር በጣም የሰዓት ጥንቃቄ ይባላል ዛሬ አንዩዥዋሊ እና የጌቶቹ ስካር ራስ ምታት ነው ይባላል ይባላል አንተ አልፈለግም የጌቶቹ ስካር ራስ ምታት ነው ይባላል አንተ አልፈለግም እና እኛ መቆም አለብን እንዴ አይ እሺ ሌላ ጊዜ ታጨመረ አይ ኮሜንታችሁን ለማስተካከል ብዬ ነው እንጂ ክፍት ነው መንገዱ አይ ትንሽ ሰዓቱ 2 ሰዓት ቢሆን ጥሩ ነው ኤክስቴንድድ ይሆነ ስለተባለ ነው እንጂ ለሌላ ነገር አይደለም ሁሉም ደጋስ ለምለው እሺ እሺ ኦኬ ለማለት ነው ሌላ የለኝም አንዳንድ እድሜያችሁ ማይፈቅድም ስላላችሁ ለዛ ብቻ ነው ቶሎ እንድትተኙ እሺ ዳዊት ጠቅልልና ዳዊት ሞዴሬተር አርገኝ እኔን ስለወረድኩኝ ፍሳን ፑል አርጉት እጁን አውጥቶ እኮ ፌደራል ፊት ለፊቱ ያለ ይመስላል ኢንቫይት አርጌዋለሁ አሁን ዲኖች የአሁን ስለዚህ አንደኛ እኔ ሊዮን ይችላል ያልኩት ነው አላልኩም አንድ ሁለተኛ ደግሞ ሜቢ ለክ የሳሳል ባለው የሚባለው የህዋሃት የእንትን መስመር ላይ የትጥቅት ግል ላይ የነበሩትን ጉዳዩ ሲያብራራ በጣም በዛ ሰዓት የነበረው የመለሰን የመሪነት እንትን ነገሮች ለማሳየት በጣም ረጅም ርቀት ይሏል ስለና አረጋዊ በርሄ ስለ ሌሎችም ሰዎች ሲሄድና ስለ እንዴት ዲሞክራሲ እንደነበር አንድ እሱ ሁለተኛ መጨረሻ ላይ ልክ እንደ ከመጣበት አንፃር ከተንተና ይልቅ ወደ ሪኮመንዴሽን የቀረበ ነገር ያደረገው መጨረሻ አካባቢ ላይ በፌደራሊዝም ኦርደር ይሄ በየረ መንግስት ግንባታው በምን መልኩ ይሳካል የሚለው አንድ እሱ ሁለተኛ ደግሞ ልክ ቀደም የተላገሩት ለዛ ነበር የኢህአዲግ እንትን 10 ሺህ ምን ነበር እነዚህ የላላ ፌደራሊዝም በካፒታሊዝም እንትኑ ሲዋቀር እሱ የበለጠ ምንድነው ይሄ ኔሽን ቢልዲንጉን ያደላድላል ሚል እንትን ነበራቸው እና ኖሽን ነበራቸውና እሱም መጽሐፉ ላይ በሙሉ ሪኮመንድ የሚያደርገው እሱን ነው እና ማቀራረብ ካለብን ወይ ደግሞ መመሳሰሉ ወንጀልም አይሆንም ግን ከተመሳሰለ ይሆናል ብዬ ማሰብ እሱን ምክንያቱም ለቅድም ሌሎቹንም መንግስታት እንትን የሚልበት መንገድ ከመጀመሪያውም ከመጽሐፉ ይሄ የስቴት ፎርሜሽን ትርጉሙ ጀምሮ ከዛ ኔሽን ቢልዲንግ እንዴት ይገነባል የሚለው ሰምሃው በዛ ሰዓት ከነበረው የመንግስት ፖሊሲ አንድ የሆነ የኢኮኖሚ ማህበረሰብ መፍጠር የሚል ነበረ የእንትኑ ምንድነው የኢህአዲግ የፌዴራሊዝም አረዳድ እና ከሱ ስለሚነሳ እሱን ለማለት ነው ሜቢ መጨረሻ ላይ አሁን እንደ መዝጊያ ለማንሳት መጽሐፉ ያነሳቸው ነገሮች እስቲ ያላለቁ የቤት ስራዎች አሉ አሁን በኢትዮጵያዊነት ጉዳይ ላይ አሁንም ድረስ አሁን ባለ ነው ከረንት ሲቹዌሽን ላይም ይሄ የብሔረ መንግስቱ የግንባታ ጉዳይ አሁንም ክርክር አለ ለምሳሌ የፍትሃዊ ተጠቃሚነት የኢኮኖሚ እድገት እና እሱም እንትን የሚለው መጽሐፉም ያነሳው ተመለሰ እንደዚህ አዙሪት ውስጥ የሚጥለን ነገር ቢኖር ይሄ የኢንካም ኢንኢኳሊቲ ወይ ደግሞ የዲስፓሪቲ ጉዳይ ተመልሶ ህዝቦችን እንትን ሊል ይችላል ከቱም የተማረው ህዝብ በበዛ ቁጥር እና ስራአቱን ቁጥር ከዛ ደግሞ ይሄ ስራአቱ እኩል ሁሉንም የሚያገለግል ሳይሆን ሲቀር ተመልሶ እንትን ይላል ምክንያቱም እኔ በማምነው ሰምሃው ኢትዮጵያዊነት ወይ ደግሞ ኢትዮጵያዊነት ስሜት እንደ አዲስ መታደስ አለበት ወይ ደግሞ አሁን እዚህ ያለን ሰዎችን በሚመጥንልልክ ድጋሚ መተርጎም አለበት ብዬ አስባለሁ ከሁሉም ጀምሮ ሁሉም ነገር የሀገር ግንባታ የመጣንበትን ጊዜ አስበን የምንሄድበት ጊዜ ይረዝማል አሁን ወላ ሶስት ሺህም ተባለ ምንም ተባለ እቺን ሀገር እቺን ኢትዮጵያ የማቆየት ህልሙ ከመጣንበት የሚረዝም ጊዜ ነው ከፊታችን ያለው ዘላለም ስለሆነ ማለት ነው ከእሱ አንጻር ቆመን እንትን ማለቱ ኢትዮጵያን እንደገና ዲስክራይብ ማድረጉ ወይ ደግሞ ሪዲፋይን ማድረጉ ትልቅ እንደው ለፖለቲከኞች ምናምን ካልሆነ እንደ ህዝቡም እንደኛም ትልቅ ፈተና ነው ብዬ አላስብም ያን ምልበት ምክንያት ደግሞ አሁንም ድረስ እዚህ ቁጭ ብለን ከምናገር ሰዎች ጀምሮ በፖለቲከኞችም በሌሎችም ቦታ በኢትዮጵያን በኢትዮጵያዊነትም በኢትዮጵያም ጉዳይ
የትርጓሜም የእይታም በጣም በሚገርም ሁኔታ የሚቃረን ልዩነት አለ እና እሱ የሚታረቅበት መንገድ ደግሞ አፓረንትሊ እንግዲህ የሆነ ባለው ታሪክ እያመጣልን አይደለም። ይህኔ ጋራ መጽሐፉ ላይ ፎረም ኢትዮጵያን የሚያለውን ማን ነው ሀብታሙ እሱኔ ጋራ ምስል እያገኘን አይደለም። በነገስታት ጉዳይ በታሪክ ጉዳይ እኩል እይታ እየኖረን አይደለም። ሶ አዲስ የጋራ አሁን ሀ ተብሎ የሚጀመር ወደኋላ የበፊቱን መካድ አይደለም ወይ እንዳልነበረ፣ ምክንያቱም ቢካድም ወይ የለም ቢባልም እንዳይኖር አያደርገውም። ልክ ይሄ ኦብጀክት ፐርማነንስ የሌለው ሰው ካልሆነ መስተቀር ያላየሁት ነገር የለም የሚል እንትን ምንድን ነው እንደሚባል አላውቅም፣ ብቻ እውር ካልሆነ መስተቀር በፊቱ ላይክ እንትን ቢባል ቶማስ ብላ አርመው ካልነካው አላም ነው የሚያለው ቶማስ። እሺ ቶማሳዊነት ካልሆነ መስተቀር እንዳይኖር አያደርገውም እና አሁንም ኔሽን ቢልዲንግ እንትኑ ተሰርቶ ያላለቀ ነገር አለ እንደሚባለው፣ ይሄ እኩል ተጠቃሚነት ጉዳይ አሁን ባለ ፌዴራሊዝም ስርዓት የሚሰራ አይመስልም። ወይ ደግሞ የሚሰራ አይመስልም ማለት ፌዴራሊዝሙ ነገሩ ቢስተካከል ጥሩ ስርዓት ነው። ፌዴራሊዝም ላይ ዲሞክራታይዝ መደረግ ቢፈልግ ግን ይሄ የጋራ ምስል ለመስራት የሚሆነውን የፖለቲከኞች ኮሚትመንትም ሌላውም እናጣለን። ምክንያቱም ሁሉም ወደ ብሔሩ ሁሉም ወደ ወገኑ የሚሮጥበት ስለሆነ የጋራ ምስል መገንባት ሊከብድ ይችላል። እሱን ከማስተካከል ጀምሮ መሰራት በትምህርትም ጉዳይ በፖሊሲ ቀረጻም ጉዳይ እና ደግሞ ሜቢ ደግሞ ከተቻለም በታሪክ እይታ ጉዳይ እንደ አዲስ ምንድን ነው መተርጎም ያሉብን ነገሮች አሉ ብዬ አስባለሁ። እና ሜቢ ቀጣይ ረጅም ስራ የሚሆነው እሱ ነው። ቴንክ ዩ ፍሳ፣ ቀጥል። ፍሳ ፎቶ ራሱ እየሳቀብ ነው። አለበለዚያ አሳጥረ በጽሁፍ ላክልኝ። እንደ ማናቸው ሚኒሊክ ለአውሮፓ እንደጻፉት ጻፍና አጠራ አጠራ አድርገህ ላክልኝ። ኦር አውራ ወይ ደግሞ ስልክን ቀይር፣ አለበለዚያ ደግሞ ማይክን አጥፋው፣ ወይ ደግሞ ወረድ ብለና፣ ወይ ደግሞ ስልጣን ልቀቅ። የራሴ ያንተ መዝጊያ በል እስከዛ። እሺ አይ መልሳችሁ ጋብዙት። አይ ቲንክ ስለሽ መልሰ ጋብዘው። እኔ የዚህ 2007 8 9 አካባቢ አስራ የነበረ ትርምስ ዙሪያ ምናምን ላይ ዳኒ ትንሽ ነቆር ቢያደርገውም እኔ አብዱ አንዳንድ ጊዜ ይመቸኛል የሚላቸው ነገሮች እና አንድ ቀን ምን አለ፣ ብዙ ሰዎች እንገነጠላለን ለብቻችን ምናምን ይላሉ አለ። እና ኢን ዘ ኮንትራሪ ደግሞ መጠየቅ አለበት፣ ያኛው አልፈልገውም የምትለው ሰው ራሱ እኮ እንተን እንደሚፈልግ ማረጋገጥ መቻል አለበት። ስለዚህ ገነጠላለሁ ስትል ማለት በማስፈራራት አይደለም ወይም በመቆጣት አይደለም፣ በመስማማትና በመነጋገር ነው የሚሆነው። ዳዊት ያልከው ትንሽ ወደ ሀሳቡን አልጋማ ሀሳቡን ጣራ ላስቀምጥበትም፣ ግን ይሄ ሪዲፋይን ለማድረግ አዳዲስ ይሄ የወል ነገሮችን ለማምጣት የሚሉት ነገሮች የወል ነገር እንዳይመጣ ወይም እነዚህ ኮመን ነገሮች እንዳይደረግ የሚመሩን የተማሩትም ያልተማሩትም ደፍረውም ተሳስተውም የገቡት እያጦዙት ስለሄዱ ቁጭ ብለን መነጋገር ስላልቻልን ነው እንጂ ቁጭ ብለን መነጋገር ብንችል በተለያዩ እርከኖች በግለሰብም በተቋምም በነገድ በምንም ብትለው ውይ ሲገርም አንድ አይነት ነን እንዴ ነው የሚባባለው በብዛት ሲሚላሪቲው ስለሚበዛ ከልዩነቱ እና እሱ ግን የሚፈለግ አይመስለኝም። ተቃርኖ አንደኛውን የማየው ተቃርኖ እሱ ነው። ከጊዜ ወደ ጊዜ እየጨመረ በመጣ ቁጥር ታሪክ የወደፊን ታሪክ ቅርጽ መቀየሪያ አሁን ያለህን ፍላጎት ማስተካከያ ስለሆነ ሰዎች ባሻቸው ሰዓት ይጠመዝዟታል ይችን ነገር እና አሁን እንኳን ባለን ዲስኮርስ ፖለቲካል በለው ሶሽዮ ኢኮኖሚክ በለው ዲስኮርሱን በደንብ ስትሰሙ በጣም በሚገር አይሆንም የምትላቸው ነገሮች ይሆናሉ። ያ እንዲሆኑ የተፈለጉ ነገሮች በብዛት አሉ ብዬ አስባለሁ። አንድ ሁለተኛ ሀብታሙ ላይ እንደው በደንብ እንንከሰው ከተባለ ወንድም ትሻ ጥሩ ነገሮች አምጥቷል። እኔ የሚመስለኝ ኢንቴንሽናል አላስገባውም ነው የምለው። ኢቨን ዞ ቅድም እስጢፋኖስ እንዳለው አፌክሽኑም ባላይለትም፣ ምክንያቱም መብቱ ነው ማለት መጠቃቀፍም ይችላሉ ከፈለጉ። ግን ለሌሎቹም ከሌሎቹ የበለጠ ሰጥቶታል ብዬ አላስብም በኢህአዴግ ጊዜ የነበረውን ሬፈረንስ። ሶ ሃቪንግ ሴድ ዚስ ይሄ መጽሐፍ መተቸት ካለበት ወይም እንከራከርበት ከተባልን ግሎባል
and regional context ochin zero katto no mijemra za drasu la medafer fellegalo ni mekniatum betedegagami selezi yawral yen russian bolshevik abiyot ni at least one major milestone ochin ye crude oil economy kaza demo ye collapse of the curtain wall man no the የተነሳበትን እነማናቸውን ዳይሬክተርን የተነሳበትን የመታሰሉትን ሪኮግናይዝ አረግምነት ይቦነች ሳፋውስት የምንንቧጭ ያስመስለዋልና እሱን ሜቢ አንድ ሌየር ማስገባት ነበረበት እላለሁ ኢንቴንሽናሊ አታስቶታል አንዳንዴ ተክሷልኝ ኢንቴንሽናሊ አታስቶታል የሚል ሐሳብ አለኝ በአጠቃላይ የፈሳን በንሰባው በጣም ጥሩ ነበር የሚሆነው ስለዚህ ለዛሬ የአፕታም አለባቸው ላይ ያለን ነጥብ ይሄ ነው የሌላ ተጨማሪ ሁይ ለሞት ነው ትልቅ ተቃርኖ አለኝ ምትሉት ከሌለ እዚ ላይ ዘጋዋለን የሚከተለውን ሳምንት ምርጫችንን መርጠን ነፃ ግልጽና ፍታው የሆነ ምርጫ አርገን ብንሰናባበት ጥሩ ነው ላለው ፈጣላችሁሳ እሺ አማራጭ ፈጣል ባለው የተከስነው ነበር ብዬ አው ለመለስ ነው በነገራችን ላይ ያለፈውን ሳምንት ከእኔ ያለፈው ሳምንት ልክ እንደፈለኩ በደንብ እንደፈለኩት አልተጠጋልኝ ግን ጥሩ ነው ብለዋል ማን ነው አስተዋይ ደውሎ ሆደ ብሎ ስልኬን ወስዶ በጣም አመሰግናለሁ እንደው ኢሜል ጻፍላችሁ ለሁላችሁ ማስተላልፍልኝ ብሎኝ እኔ ደግሞ አይ አልኩት ምክንያቱም በቃ መደበኛ ውይይት ነው ምንም ምስጋና የሚያስፈልገው ነገር አይደለም ለራሳችን ጥቅም ብለን ስላረግ ነው ምንም ምስጋና የሚያስፈልገው ነገር አይደለም ግን እነግርልሃለሁ አትከርተሲ መላክልና መደውል እንዳናገርከኝ ብየዋለሁ አንዳንድ ነገሮች የተጨመሩ ከዛ በኋላ አንዳንድ ሰዎች የነገሩኝ ነገሮች አሉ ብናቃቸው ኖሮ ይጠቅመን ነበር ለውይይታችን ስለዚህ ባለፈው ሳምንት ከተቀስናቸው አንደኛው የማናት የህይወት የ እጓለ ገብረ ዮሐንስ የከፍተኛ ትምህርት ዘይቤ ተጠቅፏል ከዛ ደግሞ የማናት የሶሻሊስቱ ጠንቋይ ጉዳይ የሚለው የሃማቱማ የህይወት ታደሰ አቲን ከተማ ውስጥ ናት ብላለች እሷ ማግኘት የምንፈልግ ማግኘት የምንችል ይመስለኛል የሃማቱማን the case of the socialist witch doctor የሚለውን ጻፍ ትርጉም ሁለቱ ናቸው ያሉት ከዚህ በፊት ከነበሩን ለሚቀጥሉት ሳምንት ደግሞ መጨመር ይኖርብናል ሌሎች ሊስቶች ስለዚህ ምረጡ ወይ ምረጡ ለምንድን ነው ማነው ስሙን ኦታምፑልቶን ማናረገው እስቲ ሆነ ወጣ ያለ ነገር እናውራ ታሪክ ፖለቲካ ባዮግራፊ ያልሆነ አንተ ከስበለ ይስማከን ማን ያኛውን ዶርቶ ጋር ያምጣልከለ አይደለም አይ ያሌላ ያሌላ ምን ሆነ አንተ እሺ ያሌላ ያሌላ አትሊስት እዚህ አምስታችን ካለ ነው እኔ ለማን አታምፑልቶን አላነበብኩትም ጠርዝ ላይ ያስቀመጥኩት ግን ማዳመጥ ይችላል ዛሬ አንተ እንዳዳመጥከው ዳዊት ስለሽ ነው እንድም ትቻ ካነበባችሁ አንዱ ዓለም ካነበበው why not ፑልቶዬ አይ በጣም ብዙ መጻፍ ነው ያለው የትኛውን ኦታምፑልቶ ያዙም ቆንጆ ነው ኤላም ፍለጋ ኤላም ፍለጋ ወይ ያዙም ይሆን በጣም አዎ ኤላም ፍለጋ ማንን ፍለጋ ፈልግ ያፈልግ ያስተሙን አጣው ኤላ ኤላ ላይ ኢንሻአላ ማን ነው አ ኤላ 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 ልክ እንደ እንድክ እንደ ኤላ ግን ግዴለኝ እሱም ባይሆን ግዴለኝ እንደው ኮንሲደር ለማድረግ ነው እንጂ ሌላም ቢሆን ችግር የለብኝም አዎ ወጣ ያለ እኔም እዚያችም ነበርች ራስ የሚል አይ ዶንት ኖ ባለፈው ተነጋግረን ነበር ራስ ዳፍቶ ካገኘ ከምቦራት ነው ልጅ ዛፍ ተከለ አይ ብሪፍ ላርግና ማጠናከር ብሪፍ ላርክ እሺ ኤላም ፍለጋ ሞር ቀድም ወዳል ነው ማለት በጣም ትንሽ ለየት ያለ ነው ከታሪክም ከፖለቲካ መውጣ ብሎ ግን ማህበራዊ ጉዳይ ላይ ሀገሩ ሀገር በቀል ምንለው ውስጥ አንድ ኮንሰፕት ፊሎሶፊ ኢትዮጵያዊ ፊሎሶፊ ውስጥ 40 ምንጭ ዙሪያ ኮንሶ ዙሪያ የሚያጠነጥን ነውና ኦ እሱ ልክ ነው ልክ እንደሆነ ትንሽ የሚያጠናክርልን ወደፊትም ሀገር በቀል ላይ አንድ አንድ መጻፍ መጨመር ከቻልን አንድ ጥሩ መነሻ ይሆናል በያስቤ ነው ማደር ፍሳሃ ያጥቷልና እስቲ ምን አልባት
ገብቷል ፍሳ ደሞ የኔ ያየው ሌላ ከልል ያለ ነው ይመስለው እጁን ፍሳ ሻውራ ሻውራ ታ አስተክረን ታለች አይ ቲንክ ሳፋሪኮም ገባ እንዴ ትላል ዝም ብለ የቴሌ ደጋፊ ስትሆን እጁን አውጥቶ አስገብሽ እሺ ፍሳ በላይ ይማም አልቃሽና ዘፋኝን ማስተካከል ስለቻልን ምንም ማረጋ አንችልም እስከ መዝጊያ ሄኖ ስለዚህ በአታምፑልቶ ይንቀጥል አይ ኖ ሌትስ ዌት ፎር አንቲል ዌንስዴይ ነገር ይወራበት እና ያ ችግር የለውም እሺ ካለነ እሱን እናረጋለን እሺ ኢትዮጵያ ህብረተሰብ ይሄ ነው እንግዲህ ለዛሬ ያለን እናመሰግናለን ተሳተፉ ሌሎች ጋብዙ ሪፍሌክት አድርጉ ለክልካችንን ነገሩን እንቀጥላለን ምሻሻል ነገር ካለን እንቀጥላለን 6 ወር ሲያልፍ አንድ ኢቨንት እናረጋለን ተባብለን ነበር እንነጋገርበትና አንድ ውይይት ብናረግ በጣም ጥሩ ነው በያስባለሁ ሻይ ቡና ይያልን ትንሽ በአኮስቲክስ ጊታር ኪሉኪሊው ሙዚቃ ያያረግን ብቻ በሆነ ክሬቲቭ በሆነ ነገር ወይ ቅዳሜ ከሰዓት ወይ አንድ ቀን ቢደረግ ጥሩ ቅዳሜ ከሰዓት ደሞ ግማሹ ኳስ ይላል ግማሹ ቅጠል ይላል ግማሹ ብዙ ሰርክ ይላል ብቻ ወይ ቅዳሜ ወይም አርብ ምሽትም ሊሆን ይችላል ብቻ ዊል ቲንክ ሳምቲንግ የሆነ ቀን ተቀላላው ከተና ሰፋል ጾም አመጀብሮ እንት ነው ሁለት አሁን ቻትሩሙ ላይ ራሱ ሁለት ሰው የጓለም ብሎ ነበርና እሱንም ወሳኔው ላይ አንተ ይሆናል ቻርጅ ፈልገው እናርገው ግዴለኝ እኔ አላነበብኩም ወንድም ትሻ ወዳልከው ይጣጋል አንተ ያገር በቀሉን በደም ልንነጋገር እንችላለን በዚህ በፓራሌል ጊዜ ካላችሁ መርፊያዘን እዚህ ላይ ጥሩ ጽፈዋል ጸባይ ካላችሁና ቁመትና መልክና ቁመናም ካላችሁ አንዳንዶቻችሁ ዲኤም አርጉኝ የማን ነው ብራና ሰላም ላይ ዛን ስሙት ይጻፉ የነበሩ ነገሮች አሉና እሱም ማረግ ይቻላል አይ ቲንክ ኦንላይንም ታገኙት ይመስለኛል ብራና ሰላም ስለዚህ በዚሁ ጓብለናል ጓ ስላለ ቶማስ ጓብለን እጓለን አርገናል Thank you so much. All right, the professor. Now, another David. David. ምንድነው ምንለው አነስ ያለችው የዛሬዋ? ማዞሪያው ነው? ማዞሪያው ምን ይሁን? ታላቁ ተቃርኖ ሀብታው። ኦ ካሳንቺስ ማዞሪያ ነው አይ ምለት ፋውንዴሽን ላይ ተለጥፏል ብላ አይደል ቀደ? አቤት እሺ ካሳንቺስ እናረጋለን ለበጣም ከሄደ 45 ደቂቃ እኛ ኑሯችን እየተናጋ ተቸግራል እዚህ ሀገር ያለ ነው በማዞሪያው ያዞረን ነው ቀናችንንና በሱን ከተላል እሺ ሰላም ደሩ ኦራይ ደሩ ላን ለአንተ ትብግ ተከታለ በዛ እሺ እንዴ ሌሎች ነው የማይገቡት እንዴ እሺ ደናደር ብሮ